ሶሪ ብያለሁ። ላይቭ ፕሮግራሙ ተቋርጦ ነበረ በኮኔክሽን ምክንያት ይቅርታ ይበል። እሺ ተመልሼ መጥቻለሁ። እያወራችሁ እሺ ሰላም ዌልካም ብያለሁ። ሄሎ ሰላም ናዚ ነው። ሰላም ብሮ ሰላም፣ እንዴት ነው? እንዴት ናችሁ? ናትናኤል ባሚ ሀይ ሄይ ሄይ፣ ሁላችሁንም ሰላም ብያ፣ እንዴት ናችሁ? ሄይ ፐብጅ አይዲ፣ የፐብጅ አይዲን የቴሌግራም ቻናሌ ላይ አፕሎድ ስላደረግኩት እዛ ላይ ማግኘት ትችላለህ ብሮ። እሺ ይሳማን፣ ያብ ኪንግ ነኝ። ፒስ ነው ያብ ኪንግ። ሰላም ነው አወቅሽ ብሎ። ሰላም ብሮ፣ እኔም አዲስ ቻናል ከፍቻለሁ። ፕሮሞሽን ትሰራለህ? እኔ ፕሮሞሽን ምናምን በፔድ ፕሮሞሽን ምናምን ነገር አልሰራም፣ ግን የእኔ የዩቲዩብ ቻናል በደንብ ካደገ በኋላ በሳምንት አንዴ የፕሮሞሽን ፕሮግራም እንደማዘጋጅ ተናግሬያለሁ። በሳምንት አንዴ ወይ ሁለቴ ፕሮግራም አድርጌ ሁላችሁንም ኮላብሬት እያደረግኩኝ ለማገዝ አስቤያለሁ እና እሱንም አድርግ ይሆናል። ስጀምር አሳውቃችኋለሁኝ። በዛ መልኩ ይቻላል ላይቭ ስትሪም። ለዛን ጆን ቅድም መልሼልህ ነበር፣ ላይቭ ተቋርጦ ስለነበር ነው ይቅርታ። አብሬሎ ኤችዲ የሰራው ቪዲዮ አለ፣ የእሱን ቪዲዮ ቼክ ማለት ትችላለህ። እኔ ኖርማሊ 1000 ከገባልኝ በኋላ ነው ላይቭ የሞከርኩትም ጭራሽ ነው። ከዛ በፊት ስላልሞከርኩት እንደሱ አይነት ቲቶሪያሎች አላየሁም። እና አብሬሎ ኤችዲ ግን ሶሪ፣ በጣም አብሬሎ ኤችዲ ብለህ ዩቲዩብ ላይ ብትገባ አኩኩሉ ሚል ቲዩብ አለው፣ እዛ ላይ ሰርቶላችኋል። የእሱን ቪዲዮ ቼክ ማለት ትችላላችሁ። ጊፍት ዩቲዩብ ላይ እንዴት ነው የሚሰጠው? አይ ቲንክ በፒሲ አውቀዋለሁ፣ በስልክ አይዶ ነው፣ ግን በፒሲ አለ ራሱ ጊፍት ምናምን ይመጣላችኋል፣ እዛ ላይ መስጠት ትችላላችሁ። በስልክ አይዶ ነው። ጎበዝ ነህ። ቴንክ ዩ ቅዱስ፣ አመሰግናለሁ። ቴንክ ዩ ብሮ፣ እኔም አመሰግናለሁ ጆን። ኖርማሊ ማንኛውም ጥያቄ ካላችሁ እየጠየቃችሁ እያወራችሁ የምትፈልጉት ገዛም ካለ በዛው ልክ ሀሳብም ካላችሁ መወያየት ትችላላችሁ። ሀሳብ ሼር እየተደራረግን ያው እንድሰራላችሁ የምትፈልጉት ነገር ካለ እንደዚሁ ሼር እያደረጋችሁ እሰራላችኋለሁ ማለት ነው። የቴሌግራም ቻናል አት ሀክስቶክ ብለህ ታገኘዋለህ። እስኪ እኔ ቻት ላይ ስለሚያስቸግረኝ ነው። እዚህ ጋር ላይቭ ላይ ያላችሁ ሰዎች ካላችሁ የቴሌግራም ቻናል ሊንክን ጻፉለት። ቪዲዮ ቶሎ ቶሎ አፕሎድ አድርግ። እሺ አብርሃም፣ በቻልኩት መጠን ቪዲዮ ቶሎ ቶሎ አፕሎድ አደርጋለሁ። እሺ ቴንክ ዩ። የቴሌግራም ቻናል ሊንክን እጽፍልሃለሁ። እዚህ ጋር ራፊ ጽፎልሃል። አት ሀክስቶክ የሚለው ነው የኔ የቴሌግራም ቻናል። ፔፓል ምንድን ነው? ፔፓል እንደ ኦንላይን ገንዘብ ማስቀመጫ ነው። ኖርማሊ እንደ ባንክ ልትይዘው ትችላለህ። እንደ ዋሌት ነው ገንዘብ ዶላር የምታስቀምጥበት። ትራንስፈር ማድረግ ብትፈልግ፣ ክፍያ ኦንላይን መፈጸም ብትፈልግ በፔፓል መጠቀም ትችላለህ። ሜክ ቪዲዮ ሀው ቱ ሜክ መኒ ኦንላይን እስካሁንም እየሰራው ነው አብርሃም። በቀጣይነትም እንሰራላችሁ ይሆናል። ላይት ሆናችሁ መከታተል ነው። በጸሎት መጠን ቪዲዮዎች እየሰራው አፕሎድ አደርጋለሁ። ሜክ ቪዲዮ ኦኬሽ። ላይቭ ላይ 15 ሰው አለ። ላይቭ ስትሪሙን ላይክ እያደረጋችሁ ስትወጡ እሺ። ከዛ ባለፈ ማንኛውም ጥያቄ ካላችሁ አስተያየትም ካላችሁ እንደዛው እቀበላለሁ። አስተያየት መስጠት ትችላላችሁ። መወያየት የምትፈልጉት ነገር ካለም እንደዛው መወያየት እንችላለን።
ብሮ የዋይፋይ ኮኔክሽን አዛ ነው። ለምንድን ነው ያ? አብዛኞቻችሁ ጋር ያው ቴሌ የሚሰጠው ፕሮቫይደር እንደዚህ ነው ማለት ሁሉም ጋ ነው። ግን ዲኤንኤስ ሰርቨራችሁን እየቀያየራችሁ ትሞክሩ፣ ትንሽ የተሻለ ነገር ታገኛላችሁ። ከዛ ውጭ ሌላ ሜትድ የለም። ስለ ቺት ኢንጂን አፕቲቲዩድ ብሮሰር ፋስት ማድረጊያ ኦኬ። እኔ እስካሁን አልሞከርኩትም። ቴንክ ዩ። እኔ እስካሁን ክሪፕቶ ስለ ክሪፕቶ ታፕ ቺት ኢንጂን ምናምን ያላችሁት አልሞከርኩትም። ቼክ አድርጌ አሳውቃችኋለሁ ሪል እና ትክክለኛ ነገር ከሆነ። ቴንክ ዩ ሊዲያ፣ አመሰግናለሁ። እሺ ከዛ ባለፈ ኳድ ናይን ነው ብሮ ማይ ዴኒስ። ያ ስለ እሱ ነገር ተጨማሪ ነገር ማውራት ፈልገው፣ ሁሉም ጋር ተመሳሳይ አይደለም ማለት የሁሉም ሰው ሰርቨር የተለያየ ስለሆነ ኳድ ናይን አንዳንድ ሰዎች ጋር አዛ ይሆናል፣ አንዳንድ ሰዎች ጋር ደግሞ በጣም አሪፍ ይሆናል። እና እየቀያየርክ ሞክር። ብዙ ዴኔሶች አሉ። ጎግል ላይ ዴኔስ ብለህ ሰርች ብታደርግ ታገኛለህ። በዛ መልኩ እየቀያየርክ ቤስት የምትለውን ለአንተ ስታገኝ እሱን መጠቀም ትችላለህ። ትሽኮረመማለህ። ያብ ስራ ያቡ። እሺ ሀይ፣ ሰላም ሰላም። ቃል ቴሌ ሊዘግብን ስለሚችሉ ቪዲዮ ስራልን። እሺ ሄይ ብሮ፣ ሄይ ሰላም፣ ዌልካም ብያለሁ። አሁን የገባችሁ ሰዎች እንዴት ናችሁ? ሰላም ሰላም፣ እንኳን በሰላም ወደ ላይቭ ስትሪም ፕሮግራም መጣችሁ እያልኩኝ ስትወጡም ወይም ደግሞ አሁንም ላይቭን ላይክ እያደረጋችሁ እሺ። እንዴት ነው አሪፉ? እንዴት ነው የስማቀው ብሎ ያው እየቀያየርክ ቴስት ታደርገዋለህ። ኢንተርኔት ስፒድ ቴስተር ዶት ኔት ላይ ገብተህ ስፒድ ቴስተር ዶት ኔት ላይ በመግባት እየሞከርክ አሪፍ ስፒድ ሲመጣልህ ያው ቤስት የምትለውን በዛ መጠቀም ትችላለህ። እኔ እንደዛ ነው ያደረኩት። ብዙ ዲኤንኤሶች ሞክሬ ያለው ጉግል ፐብሊክ ዲኤንኤስ ብዙ አይነት ሞክሬ መጨረሻ ላይ አሪፍ የምለውን ኳድ ናይንን አግኝቻለሁ። በሱ እየተጠቀምኩ ነው ያለሁት። የኔ ራውተር ሁዋዌ ነው። እሺ እኔም የሆነ ሰሞን ላይ እሱን ነበር የምጠቀመው። እሺ ምን ላግዝ? ቴንክ ዩ። እሺ እኔም አመሰግናለሁ። ቴንክ ዩ እናት ነው መሰለኝ ብሮ። መልስልኝ ብሮ፣ ምን ነበር የጠየከኝ? ቬነም ላይቭ ላይክ እያደረጋችሁ ስላላችሁ አመሰግናለሁ። ላይቭ ስትሪም ላይክ የምታደርጉ ሰዎች ዴኒስ እንዴት ነው የምንቀይረው? ዴኒስ ከዚህ በፊት ቀይ የማታውቁ ከሆነ አፕሊኬሽን መጠቀም ትችላላችሁ ብዬ ተናገር ያለው። ዴኒስ ቼንጀር ብላችሁ ጉግል ፕሌይ ስቶር ላይ ወይም ሌሎች አፕ ስቶሮች ላይ ሰርች ብታደርጉ ታገኛላችሁ። ወይም ደግሞ የራውተራችሁ ሴቲንግ ላይ በመግባት ዴኒስ ሰርቨራችሁ መቀየር ትችላላችሁ። ያየሁላችሁም ራውተር ሴቲንግ አይፒ አድሬስ ሊለያይ ይችላል፣ ግን አብዛኞቹ 198 ዶት 168 192 ዶት 168 ዶት 1 ዶት 1 ብላችሁ ክሮም ብሮሰራችሁ ላይ አይፒውን ሰርች ብታደርጉ አድሚን ፔጅ ይመጣላችኋል፣ የሆም ፔጅ ይመጣላችኋል። አድሚን አድሚን ፓስወርድ ባይ ዲፎልት የሁሉም አድሚን አድሚን ነው። አብዛኛው ጊዜ አድሚን አድሚን ነው ራውተሮች አብዛኞቹ። በዛ ገብታችሁ እንግዲህ እዛ ላይ ራውተር ሴቲንጉ ላይ ኔትወርክ የሚል ውስጥ በመግባት መቀየር ትችላላችሁ። ዲኤንኤሳችሁ ኮምፒውተር ነው የምትጠቀመው? ኖ፣ በአሁኑ ሰዓት በስልኬ ነው ሪከርድ እያደረግኩ ያለሁት። ለካሜራው ጥራት እንግዲህ ይቅርታ ጠይቃለሁ። ቴሌ ኢንተርኔት ሲዘጋ እንዴት ነው ዩቲዩብ ጉግል መጠቀም የምንችለው? ኦኬ ስለ እሱ ቪዲዮ ሰራላችኋለሁ ብዬ ነበረ። እሺ ቪዲዮን አፕሎድ አደረግላችኋለሁ። አንድ ቪፒኤን አለ፣ ፍሪ ነው፣ ምንም አይነት ክፍያ አይጠይቅም። እና እሱ ላይ የምታስገቧቸውም ዲኤንኤሶች አሉ። እሱን በቻልኩት መጠን ቪዲዮ ሰራላችኋለሁ። ከቻልኩ ነገ ምናምን ነገር ለመስራት እሞክራለሁ። ጌም የሚሆን ፒሲ ጌም ዩቲዩብ ይከፍልሃል? ነው በአሁኑ ሰዓት ዩቲዩብ ላይ ክፍያ እያገኘሁ አይደለም። ሞኔታይዝ አልሆነም ቻናሌ፣ ለዛ ዩቲዩብ አይከፍለኝም።
ሞንታይ ሲሆን የማሳውቃችሁ ይሆናል። በዛ መልኩ ብሮ ራውተር በቀየር ዋይፋይ ይቋረጣል እንዴ? ያ ራውተር ከቀየርክ ኮንፊገር ካላደረከው ኖርማሊ ኬብል ስለሰካኸው ምናምን ብቻ አይሰራልም። አዲስ የሚመጣው ራውተር ጋር የአንተን አይፒ ኮንፊገር ማድረግ አለብን። ያ አይሰራልም ማለት ኮንፊገር ካደረከው ራውተሩን ገዝተ የዛኛውን አይፒ ሙሉን እዚህ ላይ ስታተሱን ወይም ባካፕ ይዘ እዚኛው ላይ ሴት አፕ ማድረግ ከቻልክ ይሰራል አለ ራውተር ብትቀያየርም። ግን ኮንፊገሩን የማታውቀው አይፒ አድሬስን የማታውቀው ከሆነ አይሰራልም። አይፒ ማለት ስታተሱ ስገብተ እሱን ደግሞ ማግኘት ይችላለ። ፒሲ ቲዩኒ ይሰራለን። ኦኬ፣ እንዴት ነው ዋይፋይ ማድረዘን የሚቻለው? ሬንጁን አንዳንድ ራውተሮች ላይ ሬንጅ እንትን ማለት ትችላላችሁ፣ ግን አብዛኞቹ ሊሚትድ ማለት ባይ ዲፎልት የሚቀመጥላቸው ሬንጅ ተመሳሳይ ነው እና በቃ ያለው አንሊሚትድ ላይ ነው። አብዛኛው ጊዜ የመጨረሻው ሬንጅ ላይ ነው የሚሆነው እና ማርዘም የምትችሉበት አይነት ሬንጅ ያላቸው ራውተሮች አሉ የምትገዟቸው ከፍተኛ እስከ 4000 ብር እስከ 5000 ብር የሚሸጡ እነሱ ራውተሮች ላይ ባለ አራት ባለ አምስት አንቴናዎች ላይ ማርዘም ትችላላችሁ። ሬንጁን በጣም እስከ ረዥም ቦታ ድረስ ማስፋት ትችላላችሁ። ነገር ግን እነዚህ ኤዲኤስኤሎች ከቴሌ የምትገዟቸው እነሱ ያላቸው ሬንጅ በቃ በጣም ማለት አሁን የምትጠቀሙበት ነው ትንሽ ነው፣ ጠባብ ነው። ቤት ውስጥ ከቤት ውጭ ብዙ ርቆ የሚሄድ አይደለም እና አራት አርባ ምናምን ነገር ዋት ኤምቢስ ምናምን ነገር መሰለኝ እና ብሮ የዋይፋይ አድሚን ፓስወርድ እንዴት ነው ማገኘው? ኦኬ፣ አድሚን ፓስወርዱን እንዴት ነው ማገኘው? ተቀይሮ ነበር። ሪስቶር አድርገውና ማለትም ራውተሩን በኋላ በኩል አለች የሪስቶር ማድረጊያ ምልክት፣ እሷን በመርፌ ወይም በሆነች ነገር ወቅተ ሪስቶር አድርገውና ከዛ ባይ ዲፎልት አድሚን በሚለው እንትን ማለት ትችላለህ። ግን ኮንፊገሩ ከሌለህ ባካፕ ከሌለ ሪስቶር አድርገው ብያለሁ መክረህ። ባካፕ ካለ ግን ሪስቶር አድርገህ በዛ መልኩ ማግኘት ትችላለህ ማለት ነው። እሺ፣ ሌላ ምን አለ ብሮ? የዋይፋይ አድሚን ነው። ስለ ሀክ ማለት ስቲል ዳርክ ዌብ መክፈት የሚቻል ከሆነ የት ቪዲዮ ስራ? ኦኬ፣ ስለ ዳርክ ዌብ በስልካችሁ እንዴት አክሰስ ማድረግ እንደምትችሉ ዩቲዩብ ላይ ቪዲዮ ሰርቼላችሁ ነበር። እሱን ቼክ ማለት ትችላላችሁ። ከዛ ባለፈ ደግሞ አስፈላጊ ከሆነ በፒሲ ፓርት ቱ ብዬ ቪዲዮ ሰራላችኋለኝ። ስለ ምን ነበር የጠየቅኝ? ስለ ሀኪንግ ኢቲካል ሀኪንግ ክላስ ልጀምር ነው። ኖርማል ክላሱ ስጀምር የማስታወቃችሁ ይሆናል። እዚህ ዩቲዩብ ኮሚቴ ላይ ፖስት አደርጋለሁኝ። ቃሊቲ በሚገኘው ቅርንጫፍ ሶስተኛ ፎቅ ቃሊቲ የሚገኝ ቅርንጫፍ አለ። እዛ ክላስ ልጀምር ነው እና ክላሱን ስመስጠት ስጀምር አስተዋውቃችኋለሁ። ኮሚቴ ታብ ላይ ፖስት አደርጋለሁኝ። እዛ አቴንድ ማለት ትችላላችሁ። ወይም ደግሞ ቱሉዲምቱ ቅርንጫፍ በሳምንት ሁለቴ እዛም የምኖርበት አይነት አጋጣሚ ሊኖር ይችላል። እዛ ኢቲካል ሀኪንግ ኮርስ እና ሌሎች ፕሮግራሚንግ ኮርሶችን የምጀምር ይሆናል። ስጀምር አሳውቃችኋለሁ። እዛ አካባቢ መድረስ የምትችሉ ሰዎች ተመዝግባችሁ መማር ትችላላችሁ። ላይቭ ስትሪም እንዴት ነው የምታደርገው? ያው ላይቭ ለመግባት በዩቲዩብ ሩል 1000 ሰብስክራይበር ማግኘት አለባችሁ። ከዛ በኋላ ይፈቀድላችኋል። እዛው ስልኳችሁ ላይ ወይም ደግሞ ፒሳችሁ ላይ ላይቭ ስትሪም መግባት ትችላላችሁ ማለት ነው። እሺ፣ እኔም መማር እፈልጋለሁ። ኦኬ፣ አሳውቃችኋለሁ። የመጀመሪያውን ያው ካፍደም ሶስተኛ ፎቅ እዛ ክላስ እዛ አስቤያለሁ። እዛ ስጀምር ማሳውቃችሁ ይሆናል። ቪዲዮ ሰርቼ ቲክቶክ ላይ አፕሎድ አደርጋለሁ ወይም ደግሞ እዚህ ኮሚቴ ታብ ላይ ክላሱ የሚጀመርበትን ኤግዛክት ቀኑ አሳውቃችኋለሁ ማለት ነው። ኮንታክት ምናምን ነገር አስቀምጣለሁ፣ ደውላችሁ መመዝገብ ትችላላችሁ። እሺ ላይቭን 14 ሰዎች አላችሁ፣ ግን እስካሁን 11 ላይክ ነው ያለው። ላይክ እያደረጋችሁ ምናምን ነገር ኔትፍሊክስ አካውንት አለ? ያ ኔትፍሊክስ አካውንት አለኝ።
መግዛት የምትፈልጉ ሰዎች መግዛት ትችላላችሁ። ገዝታችሁ መጠቀም ትችላላችሁ። ዋይፋይ ፍጥነት አይረብሮም። ቅድም ስለ እሱ እያወራ ነበር፣ አሁንም ደግሜ ማውራት ካለብኝ። እሺ፣ ዲኤንኤስ ሰርቨራችሁን በመቀየር ነው። አሪፍ ዲኤንኤስ ሰርቨር ስታገኙ በዛ መልኩ መጠቀም ትችላላችሁ። ብዙ ዲኤንኤስ ሰርቨሮች አሉ። ለየሁሉም ሰው ይለያያል፣ የሁሉም አንድ አይደለም። እና ለእናንተ ቤስት የሚለውን መርጣችሁ መጠቀም ትችላላችሁ ማለት ነው። ኧረ ብሮ ጥያቄ እየጠየቀ እና ኔትፍሊክስ አካውንት ይገኛል ብለህ ነበር። ያ አሁንም አለ፣ ግን ፎርሴል ነው ያለው። መግዛት የምትችሉ ሰዎች ገዝታችሁ መጠቀም ትችላላችሁ። ከዛ ባለፈ ክሬዲት ካርድ ምናምን ነገር ኔትፍሊክስ አካውንት እኔ ፍሪ ኔትፍሊክስ እንዴት ነው ፍሪ ኔትፍሊክስ? ያው እንደምታውቁት ኦፊሻል ሳይቱ ላይ ስትሄዱ ግዴታ ክሬዲት ካርድ ያስፈልጋል። በየጊዜው ሁሉም ሴኩሪቲ አፕዴት እየሆነ ይመጣል ማለት አሁን እናንተ በየጊዜው እያደጋችሁ ስትመጡ አስተሳሰባችሁ እየተቀየረ እንደሚመጣው እንደዛው ኢንተርኔት ላይ ያሉ ሴኩሪቲዎች አፕዴት እየሆኑ ይመጣሉ። በየጊዜው እየጠበቀ ይመጣል እና ድሮ ላይ በቨርቹዋል ክሬዲት ካርድ እነዚህ ዝም ብለው ጀነሬት አድርጋችሁ አንዳንድ ዌብሳይቶች ላይ እናሚሶ እና ምናምን ዌብሳይት ላይ የምታገኟቸውን ክሬዲት ካርድ ተጠቅማችሁ ኔትፍሊክስ ምናምን ነገር በነፃ ክሬት ማድረግ ትችሉ ነበር፣ እሱ ድሮ ላይ። አሁን ግን ኔትፍሊክስ ይህ እንደዚህ አይነት ነገር እየተደረገ እንደሆነ ሲያውቅ ሴኩሪቲውን አፕዴት ያደርገዋል። ሀይ ሴኩሪቲ ይጠቀማል። ከዛ በኋላ ዶላር የሌለው ክሬዲት ካርድ፣ ብር የሌለው ክሬዲት ካርድ ይዛችሁ ሄዳችሁ በነፃ ኔትፍሊክስ ክሬት እናደርጋለን ብትሉ ብር ከሌለው ክሬዲት ካርዱ ምንም አይነት ገንዘብ ከሌለው ኔትፍሊክስ ምንም አይነት ፍሪ ትሬለርም ሆነ አካውንት አይሰጣችሁም። ስለዚህ አሁን ላይ በዚህ ሰዓት ክፍያ ካልከፈላችሁ ትክክለኛውን ኔትፍሊክስ አካውንት በነፃ ማግኘት በጣም ከባድ ነው እና እንደነገርኳችሁ ነው፣ ሴኩሪቲ አፕዴት እየሆነ ስለሚሄድ ነው በየጊዜው። ኔትፍሊክስ አሁን ዌብሳይታቸው ላይ በጣም ሴኩሪቲያቸው አፕዴት ሆኗል። ዝም ብላችሁ በነፃ እየሄዳችሁ አካውንት ክሬት ማድረግ በጣም ከባድ ነገር ነው እና ግዴታ ቢያንስ $3 ወይ $2 አንድ ዶላርም ሊሆን ይችላል ጀምሮ ያለው ክሬዲት ካርድ ሊኖራችሁ ይገባል። ያ ከሌላችሁ ፍሪ ትሬደርም የ30 ቀኑን አይሰጣችሁም። ምንም አይነት ኔትፍሊክስ አካውንት ክሬት ማድረግ አትችሉም። ይሄ የተፈጠረው ከትንሽ ዓመታት በፊት ነው። ድሮ ላይ ግን በነፃ ያው እንግዲህ ጀነሬት አድርጋችሁ ክሬዲት ካርዶችን ምናምን ምናምን ነገር በእነሱ አማካኝነት በዛ ሜቶድ ኔትፍሊክስ አካውንት ክሬት ማድረግ ይቻል ነበር። አሁን ስለማይቻል ያሉት አካውንቶች ክፍያ ወጥቶባቸው የሚገዙ ስለሆኑ ኖርማሊ ከፍለን ገዝተን መጠቀም እንችላለን የምትሉ ሰዎች ካላችሁ ቴሌግራም ላይ ኮንታክት ልታደርጉ ትችላላችሁ፣ አቀርብላችኋለሁ ማለት ነው። እሺ፣ ማስተርካርድ መክፈት ትችላለህ። ያ በስማችሁ እሱንም ኢንፎርሜሽን ተናግሬ ያለው የቴሌግራም ቻናልም አለ እዛ ላይ ዋጋውን ሁሉም ነገር አለ እዛ ላይ ማየት ትችላላችሁ። በአሁኑ ሰዓት በእርግጥ የለም ዝግጁ የሆነ ቪዛም ማስተርካርድም የለም። ዝግጁ ሲሆን የቴሌግራም ቻናል ላይ አሳውቃቸዋል። ሀው ማች ፎር ኔትፍሊክስ አካውንት ፕሪሚየም ቤዚክ ፕሪሚየም እና ስታንዳርድ ተብለው ይከፈላሉ። ቤዚክ ሲሆን አንድ ሰው ነው የሚጠቀምበት እና ኤችዲ የለውም። በወር በእኛ በኢትዮጵያ እስከ 150 ብር ምናምን ነው። ስታንዳርድ ሲሆን ደግሞ ሁለት ሰዎች በአንድ አካውንት አደ ሴም ታይም ሁለት ሰዎች አክሰስ ማድረግ ወይም ፊልም ማየት ይችላሉ። እሱ ኤችዲ ያለው ሁለት ስክሪን እንዳልኳችሁ እሱ በኢትዮጵያ እስከ 250 ብር ነው። ፕሪሚየም ሲሆን ደግሞ አልትራ ኤችዲ ያለው አራት ሰዎችን ያስጠቅማል። አልትራ ኤችዲ ነው። አራት ሰዎችን አክሰስ ማድረግ አራት ሰዎች በተመሳሳይ ሰዓት በአንድ አካውንት ገብተው ፊልሞችን ማየት ይችላሉ። እሱ በኢትዮጵያ ወደ 350 ብር ነው ማለት ነው። እንደነገርኳችሁ ነው። ቤዚክ ከሆነ አንድ ሰዎች ከሆናችሁ ቤዚክ ኤችዲ የለውም 150 ብር ነው። ስታንዳርድ ሲሆን ደግሞ ሁለት ሰዎች መጠቀም ይችላሉ። ኤችዲ ያለው በእኛ 250 ብር ነው። እንደዛ እያለ 350 ብር። ፕሪሚየም ሲሆን አራት ሰዎች ይጠቀሙበታል። አልትራ ኤችዲ ያለው፣ ስታንዳርድ ሲሆን ኤችዲ ያለው። ላይቭ እሺ፣ ፕሮግራሚንግ ዌብ ዲቨሎፕመንት የሚመስል ዌብሳይት አለ። ያ ዌብሳይቶችን ሪኮመንድ የቴሌግራም ቻናሎች ላይ ቻናሌ ላይ አፕሎድ ስላደረግኩኝ ከዛ ላይ መውሰድ ትችላላችሁ። ቤዚክ 720 ያስ ያው 720 ምናም ሳይሆን ኤችዲ የለውም ጥራቱ እንደዛ አያሳያችሁ። ኖርማሊ አንድ ሰው ከሆናችሁ ቤዚክን ብትጠቀሙ ችግር የለም። ግን እኔ የምመክራችሁ ስታንዳርድ በቃ በቂ ነው። ኤችዲ ያለው ሁለት ሰዎች ይጠቀሙበታል በተመሳሳይ ሰዓት፣ አት ሴም ታይም ሁለት ሰዎች ማየት ይችላሉ። እሱ እንደነገርኳችሁ 250 ብር ነው። ያኛው ፕሪሚየም ደግሞ በጣም አራት ሰዎች ማለት ትርፍ ነው። አራት ሆናችሁም አዋታችሁ
አልትራ ኤችዲ ያለው ግን ብዙ ከኤችዲ አልትራ ኤችዲ እና ኤችዲ ብዙ የሚለየው ነገር የለም። ፕሪሚየም በቂ ነው ለእናንተ ብዬ ነው የማስበው። እኔም ብዙ ጊዜ ፕሪሚየም ነው አክሰስ የማደርገው፣ ያው ቤዚ ስታንዳርድ ነው አክሰስ የማደርገው። ፕሪሚየም የሚፈልጉ ሰዎች ሲኖሩ አንዳንዴ አፕሎድ እሸጣለሁ። ኦኬ አይ ወንት ቱ ስታንዳርድ። ኦኬ ቴሌግራም ቻናል፣ ቴሌግራም ላይ አናግረኝ። ቻናል ላይ ኢሳኮር ብሎ አድሚን የኔ ስም አለ፣ እዛ ላይ ኮንታክት አድርገኝና መገበያየት ትችላለ ማለት ነው። አንተ ጥያቄ ጠይቄ እና መልስ። ኔትፍሊክስ ፕሊዝ። ስለ ኔትፍሊክስ እያወራው ነው አሁንም እኮ እና ያስፈልጋል። ኖ ኤችዲ ኢንተርኔት ስፒድ ያስፈልጋል። አልትራ ኤችዲ ሲሆንም ኤችዲም ሲሆን በቃ በጣም ኔትፍሊክስ ላይ አሪፍ የምለው ነገራቸው የሆነ ፊልም እያያችሁ ኮኔክሽን ራሱ መብራት ጠፍቶ ለተወሰነ ደቂቃ ለረዥም ደቂቃ ሳይቋረጥባችሁ ፊልሙን ልትጨርሱትም ቢሆን እንደ አጋጣሚ ፊልም ከፍታችሁ 10 ደቂቃ ምናምን ነገር ቀርቷችሁ ፊልሙን ሳትጨርሱት መብራት ቢጠፋ ያንን ያስጨርሳችኋል። በጣም እንዲህ መቆራረጥ የለም ኮኔክሽን ላይ፣ በትንሽ ኮኔክሽን በጣም ፈታ ብላችሁ ነው የምትሰሩት። እና እሱ ነገሩ ነው በጣም የሚመቸኝ ኮኔክሽን ላይ በጣም ኔትፍሊክስ የታወቀ ነው። በዛም ነው ክፍያውም ከዛ ባለፈ ፊልሞቹም አሪፍ ናቸው እና አልትራ ኤችዲም ሲሆን እንደዛው ነው። ብዙ ኮኔክሽን አያስፈልጋችሁም። ኤችዲም ሲሆን ቤዚክም ሲሆን እንደዛው በጣም ቤስት ነው ኔትፍሊክስ። እሱ ነገሩ ነው መቆራረጥ ላይ አያስቸግራችሁ። አንተ ስንት ብር ኔትፍሊክስ? እንደምታውቁት ነው በዶላር ነው። ሄዳችሁ ትክክለኛ ሳይቱ ላይ ብታዩ እኔ እዚህ ጋር ካቀረብኩላችሁ ብር በጣም የጨመረ ነው ማለት ቤዚክ የሚሸጠው አይ ቲንክ እስኪ ቼክ ላድርግና እዚህ ጋር ልንገራችሁ እና በእኛ ምን ያህል እንደሆነ እኔ ማቀርብላችሁ በጣም ቀንሽ አውርጄ ነው። እዚህ ጋር እኔ ስነግራችሁ እዚህ ጋር 200 ብር 150 ብር ምናምን ምላችሁ በጣም የወረደ ዋጋ ነው ማለት ትክክለኛ ኦፊሻል ሳይቱ ላይ ብትሄዱ $8 ጀምሮ ነው የሚሸጠው። $8 በእኛ በአሁኑ ሰዓት ትንሹ የሚባለው $8 ነው ቤዚክ የሚባለው አካውንት ማለት ነው። እና በእኛ $8 ስንት ብር መሰላችሁ? በአሁኑ ሰዓት 282 ብር ነው በእኛ $8 ማለት ነው። እኔ ደግሞ የ8 ዶላሩ 150 ብር ነው እየሸጥኩላቸው ያለሁት። እንደምታዩት ከትክክለኛው ሳይት በጣም የወረደ ገንዘብ ነው። አሁን ትክክለኛው ዌብሳይት ላይ ብትሄዱ በዶላር ነው የምትከፍሉት ሲጀምር። በኢትዮጵያ እነዚህ ኖርማል በቪዛ ካርድ ምናምን በክሬዲት እነዚህ ኤቲኤም ምናምን መክፈል አትችሉም። የግዴታ ዶላር ያለው ክሬዲት ካርድ ያስፈልጋቸዋል። እና $8 ነው በእኛ $8 አሁን ሲመነዘር ዋጋው 282 ብር ነው፣ ወደ 300 ብር ይጠጋል። እኔ እሱን በ150 ብር እየሸጥኩላችሁ ነው ያለው። ከዛ ባለፈ ሁለተኛ ላይ የተቀመጠው ወደ $11 ምናምን ይመስለኛል። እሱም እንደዛ እንደዛ እያለ እኔ ከዌብሳይቱ በቀነሰ ዋጋ ነው የማቀርበው። ማለት አንደኛ ኢትዮጵያ ውስጥ የኢንተርኔት ክፍያ አለ፣ ብዙ ነገር አለ። እነዚህ ነገሮች ተጨምረው ለኔትፍሊክስ እየከፈላችሁ ደግሞ ማየት ማለት ከእኛ ኢኮኖሚ አንጻር በጣም ከባድ ስለሆነ ነው እኔ ዋጋውን በወረደ ከዛ በቀነሰ ዋጋ እየሸጥኩ ያለሁት እና አትርፌ ምናምን አይነት ነገር የሚመስላችሁ ከሆነ እራሳችሁ ዌብሳይቱ ለሄዳችሁ ቼክ ማድረግ ትችላላችሁ፣ ምን ያህል ዶላር እንደሚያስከፍሏችሁ ማየት ትችላላችሁ። እሺ እንደ ዩቲዩብ ለስታንዳርድ ኔትፍሊክስ አካውንት ስንት ኤምቢ ኮኔክሽን ያስፈልጋል? እኔ በአንድ ሜጋባይት ፐር ሰከንዱ ነው የምጠቀመው። ምንም በቃ አንድ ቪዲዮ ከከፈተ በኋላ አይቋረጥም ሲጀመር፣ መብራት ካልጠፋባችሁ። መብራት ሲጠፋ ዋይፋይ ሲጠፋ መብራት ጠፍቶ ራሱ እስከ ተወሰነ ደቂቃ ድረስ ለረዥም ደቂቃ ፊልሙን ታያላችሁ። መብራት ጠፍቶ ማለት ነው ራሱ ሎድ ያደርግላችኋል ፊልሙን እያያችሁ ቶሎ ቶሎ ሎድ ያደርጋል። እና በጣም ቤስት ነው እሱ ነገሩ ነው የምወደው። ሄይ ሚስተር ፕሮ፣ ሄይ ሰላም፣ አንተ እንዴት ነው አድርገህ ነው ወይ የምትሸጠው? እኔ ያው ክሬዲት ካርድ ስላለኝ ነው፣ ክሬዲት ካርድ ላይ ባለው ገንዘብ ነው ክፍያ እየከፈልኩኝ የምገዛላችሁ ማለት ነው። ከዛ ውጭ ሌላ ሚስጥር የለውም። ያው ገንዘብ ስለማወጣበት ነው እንጂ ኖርማሊ እኔ በፍሪ የማገኘው አይነት ነገር ቢሆን ለእናንተም በፍሪ ባቀርብላችሁ ደስ ነው የሚለኝ። ለዛም ነው ዋጋውን ቀነስ አድርጌ የምነግራችሁ አለት እዚህ ጋር የማቀርብላችሁም ያለት ኦፊሻል ሳይቱ ላይ ብትሄዱ እንደነገርኳችሁ ነው። እኔ ከማቀርብላችሁ በበለጠ ነው የሚያስከፍሏችሁ። እዚህ ጋር ግን ያው ኢትዮጵያ ውስጥ እንደምናውቁ ነው ብዙ ነገር አለ። እንደ ውጮቹ ለኔትፍሊክስ ብር እያወጣን ከዛ ደግሞ ለኢንተርኔት ክፍያ አለ። እሱ ሲደመር በጣም ኦቨር ስለሚመጣ ቢያንስ በዚህ ነገር እኔ እናንተ ላትርፌ ሳይሆን ከና ለእናንተ አስተያየት በማድረግ በማቅረብ ነው። ለማንኛውም ምንም አንተ እንዴት ነው ምናምን ነገር ኦኬ ታተርፋለህ። እንደነገርኳችሁ ነው እኔ ምንም ማተርፈው ነገር የለም። እንደውም እኔ የማጣው ነገር ነው ያለው። ትክክለኛ ክፍያውን እዛ ላይ እንደምታዩት ነው
ቴንክስ ኢሳ፣ በጣም በጥሩ ዋጋ ነው የምትሸጠው። ያ እንደምትረዱኝ ተስፋ አደርጋለሁ። ማለት ውሸት ምናምን አይነት ነገር እኔ አትርፌ የሆነ ሌላ ሚስጥር ያለው አይነት ነገር ከመሰላችሁም እንደነገርኳችሁ ትክክለኛ ዌብሳይቱ ላይ በመሄድ ዋጋውን ማየት ትችላላችሁ። ከዛ በኋላ ደግሞ $8 በእኛ አሁን ሊያውም በባንክ ከተመነዘረ ነው። በብላክ ከሆነ በጣም ይወጣል። በባንክ ከተመነዘረ ግን $8 በእኛ አሁን 282 ብር አካባቢ ነው። እዚህ ጋር እያየሁት ነው። $8 ነው ቤዚክ የሚባሉ እኔ 150 ብር መሸጥላችሁ 282 ብር ነው የምታወጡበት። እና እሱን በራሳችሁ ባይሰልፍ ዌብሳይቱ ላይ ሄዳችሁ ቼክ ማለት ትችላላችሁ። ሌላ እሺ። እና እየተከስ ያ እንደዛ ማለት ትችላላችሁ። ብሮ ለምንድን ነው ዲሊንክ ራውተር ዋይፋይ የማይሰራው? ሜቢ ችግር ካለ ሰርቨር ላይ ያው ቴሌ ደውለ ማመልከት ትችላለ። እነሱ ቼክ ያደርጉል። ዋት ኢዝ ዩር ቤስት ሪስ ሙቪ? ሚስተር ሮቦት በጣም ይመቸኛል። ካላያችሁት ከሀኪንግ ጋርም የተገናኘ ነገር ስላለው ይሁን ብቻ በጣም ወደው ሲሪስ ሙቪ ነው። ሚስተር ሮቦትን ካላያችሁት ማየት ትችላላችሁ። ብሮ እንዴት ነው የምታገኘው? ያው ኦንላይን ስራዎችን እሰራለሁ በዛ በዛ መልኩ ነው። ብሮ ቢዝነስ መስራት ትፈልጋለህ? ያ ቢዝነስ መስራት የማይፈልግ ሰው አለ እንዴ? ሀው ቱ ጌት ክሬዲት ካርድ ኔቨር ሃቭ አይ ኤቨር ሀው ቱ ጌት ክሬዲት ካርድ በሚለው ዙሪያ ኦንላይን ውጭ የሚኖር ከዝን አለኝ። ከሱ ጋር ነው እንግዲህ በሱ አማካኝነት ነው ክሬዲት ካርዶችን ከሱ ጋር እያወራን እናንተም ለእናንተ ማቅረባል ያልኳችሁን እሱን ኢሜል አደርግለታለሁ። በስማችሁ እዛ ኢንተርናሽናል የሆነ ክሬዲት ካርድ ክሬት ተደርጎ በኢሜል ይላክላቸዋል። በሱ በሱ ነው እኔም እሱ ነው ውጭ የሚኖር ከዝናለኝ እሱ ነው ክሬት የሚያደርግልኝ። አንዳንድ ነገሮችንም እርዳታ ከሱ ነው የማገኘው። ሲዝን ቱ መች ነው የሚወጣው? ሲዝን ቱ እስከ ሲዝን ስሪ ነው ፎር ወጥቷል ብሮ። ቱዴይ ቲቪ ሲሪስ ዶት ኮም ላይ ገብተህ ሰርች ማድረግ ትችላለህ። እስከ ሲዝን ፎር ምናምን ወጥቷል መሰለኝ። ሚስተር ሮቦት ኧረ ይሰራል ሁሉም ቤት ቢሊንክ ራውተር ዋይፋይ አይሰራም። ኦኬ እስካሁን አልሰማሁም ነበረ። አሁን ገና ይሄ ነገር ሁሉም ቤት አይሰራም የሚባለው ነገር የሰማሁት። እስኪ ኢንፎርሜሽን ካገኘው ማለት ፊክስ ማድረግ የምትችሉበትን ሜትር ካገኘው አሳውቃለሁ ብሎ ብሮ ፔፓል አካውንት ከፍተን ከከፈትን በኋላ እንዴት ወደዚህ ሀገር ብሩን ማውጣት? ኦኬ ቪዲዮ ሰርቼ ነበር፣ ሮማንቲክ ፊልም የምትለው ቪዲዮ ሰርቼ ይላችሁ ነበር። ፔፓል አካውንት ክሬት ካደረጋችሁ በኋላ እንደዚህ ዌስተርን ዩኒየን፣ መኒግራም፣ ደሃበሽ ምናምን በመሳሰሉት በእነዚህ መልኩ ብራችሁን ወደ ኢትዮጵያ ልካችሁ ማውጣት ትችላላችሁ። በራሳችሁ ስም ነው የምትልኩት። እዛ ደግሞ ፔፓል አካውንቱን ክሬት የምታደርጉበት አካውንት በውጭ ስለሆነ ውጭ ያላችሁ ራሳችሁን ውጭ በቪፒኤን ትጠቀማላችሁ። ራሳችሁን ውጭ እንዳላችሁ አድርጋችሁ ኢትዮጵያ ደግሞ በራሳችሁ ስም ለምሳሌ ነው ይሳኮሩ ይሳኮር ብዬ የአባቴን ስም አስገባለሁኝ እልካለሁ። ትራንዛክሽን ነንበር ይሰጠኛል እዛ ዌብሳይቱ ላይ። እሱም ትራንዛክሽን ነንበሩን ይዛችሁ አቅራቢያችሁ አለ እነዚህ ዌስተርን ዩኒየን፣ መኒግራም ምናምን በሚጠቀሙ ባንኮች ሄዳችሁ ማውጣት ትችላላችሁ ማለት ነው። በዛ መልኩ ነው። ኧረ ይሰራል፣ ኧረ ዲሊንክ ይሄው ብሮ ይሰራል እያሉ ነው እንግዲህ። ሮማንቲክ ፊልም የምትለው ሮማንቲክ ፊልም ብዙ አለ ሶሪ። ለማንኛውም እናንተ አሪፍ የምትሉት ካለ እስኪ ጠቁሙኝ። እኔ ብዙ አላይም ሮማንቲክ የምለው እና ጊቭ አስ ዩቲዩብ ቤስት አይ ቲፕ። በዩቲዩብ ዙሪያ ቅድም ማውርቼ የነበረ ቤስት የምለው ነገር ዩቲዩብ ቪዲዮ ስትሰሩ ታይትላችሁን አሪፍ ለማድረግ ሞክሩ። ማለት ሰዎች ሰርች ሲያደርጉት ሊያገኙት የሚችሉ እና በአሁኑ ሰዓት ዩቲዩብ ላይ ሰው ምንድን ነው ሰርች እያደረገ ያለው ነው የሚለው ነገር እነዚህ ቲዩብ በዲ ምናምን መጠቀም ትችላላችሁ። እነዚህ ኤክስቴንሽኖች አሉ እና ታይትል ስታስገቡለት ምን ያህል ሰው ሰርች እንደሚያደርገው ይህ በዚህ ዙሪያ ቪዲዮ ብትሰሩ ማለት ልክ ርዕስ አላችኋ ርዕሳችሁን ምን ያህል ሰው ሰርች ያደርገዋል የሚለው አላ ተወዳጅ አጠር ብላ ለምሳሌ አሁን ቢትኮይን ከሆነ ቢትኮይን ማይኒንግ እንደዚህ እንደዚህ አጠር አድርጋችሁ ብትሰሩ ሰዎች ሰርች ሲያደርጉ ዩቲዩብ ላይ ስለ ቢትኮይን ማይኒንግ የእናንተ ቪዲዮ ፈርስት ላይ ይመጣላችኋል። በዛ መልኩ ዩቲዩብ ቻናላችሁ ቪው በጣም እያደገ ይሄዳል። ጥሩ ቪው ማግኘት ትችላላችሁ። ከዛ ባለፈ ደግሞ የሶሻል ሚዲያዎች ላይ ቪዲዮችሁን ዩቲዩብ ላይ ቪዲዮ ከሰራችሁ በኋላ አንዳንድ ሶሻል ሚዲያዎች ላይ ሼር ማድረግ ቪዲዮን ዩቲዩብ ላይ ሰራችሁ ከዛ ሶሻል ሚዲያዎች ላይ እየገባችሁ
ቪዲዮአችሁን ሼር በማድረግ እንደዚህ ዩቲዩብ ቻናላችሁን ግሮ ማድረግ ማሳደግ ትችላላችሁ ማለት ነው። ቲቪ ላይ ደግሞ አየሁክ ፌመስ ሆንካ ያብስራ። ቲቪ ላይ አየሁክ? ምን ቲቪ ላይ ነው ያየኸኝ? ያብስራ። ዩቲዩብ ቪዲዮ በምን ነው ኤዲት የምታደርገው? አዶቤ ፕሪሚየር ፕሮ በሱ ነው ኤዲት የማደርገው። ኖርማል በዛ ነው። ፊልም ምን ነበር ድግም ፊልሙ ምን ነበር ድጋሚ ንገረኝ። ሚስተር ሮቦት ኤም አር ብለ ሮቦት ሚስተር ሮቦት ነው። አሪፍ ፊልም ነው፣ ተከታተሉት። ዚፕ ፖስት ኮድ እንዴት ነው ማገኘው? ፖስታል ኮድ ማለት የፖስታ ሳጥን ቁጥር ነው። እሱን ያው አቅራቢያችሁ ያሉ ፖስታ ቤቶች በመሄድ እንትን ማድረግ ትችላላችሁ፣ ማውጣት ትችላላችሁ በስማችሁ ማለት ነው። እንደዛ እንደዛ አድርጉ። ዚፕ ኮድ ማለት ያው ፖስታ ሳጥን ቁጥር ነው። ያው ፖስታ ቤቶች ይኖራሉ። አቅራቢያችሁ በሚገኝ የፖስታ ቤት በመሄድ ክሬት ማድረግ ትችላላችሁ፣ ማውጣት ትችላላችሁ ማለት ነው። እሺ፣ ቲክቶክ ላይ አፕሎድ ስታደርግ 61% ላይ ለምን? አዎ 61 62 አካባቢ ላይ እንትን ይላል። መጀመሪያ ልክ ፖስት ስታደርጉት ወዲያው 61 ይሄድና 61 ጋር ቀስ ይላል ይቆማል። ከዛ ብሎ ወደ 90 ምናምን የሆነ ቦታ 98 ላይ ምናምን ይቆማል። ብቻ ያው እኔ ብዙ ጊዜ ኬር አላለውም። ፖስት አፕሎድ አስጀምርና ስልኬን ቁጭ አድርገዋለሁ። ራሱ ሲጨርስ አፕሎድ አድርጎ ሲጨርስ ብቻ እኔም ያው ምን እንደሆነ ችግሩ አይገባኝም እስካሁን ድረስ። ግን ያው እንደዛ 61 በዳታም ፖስት ሳረገ ነው ቲክቶክ ላይ 61 ላይ ያዝጋል። 61 ላይ ቀጥ ይልና ከዛ በኋላ እያለ ይጨምራል። ብቻ እሱ ነገር ያው የራሳቸው አልጎሪዝም ነው እንግዲህ። ከዛ ባለፈ ያው አስተያየት ካላችሁ አስተያየት እየሰጣችሁ ዳርክ ዌብ ላይ ምን ትጠቀማለህ? ያው ብዙ ነገሮች አሉ ዳርክ ዌብ ላይ ብዙ ነገሮች አሉ፣ መጥፎም ጥሩ ነገሮች አሉ። ዳርክ ዌብ አክሰስ ስታደርጉ ያው አውቃችሁ የተወሰነች ነገር አውቃችሁ ብትሄዱ ጥሩ ነው። ማለት አንድ አጭር ታሪክ ልንገራችሁ፣ ሜቢ ልታውቁት ትችላላችሁ። አንድ ሰው ነበረና ፕሌን ላብርር ብሎ ካላበረርኳል እና ማብረሪያውን መጽሐፍ ሰጡት። ማብረሪያውን መጽሐፍ ይዞ ፕሌን ውስጥ ገብቶ ፕሌኑን አስነስቶት በረረ እና አየር ላይ በቃ ብዙ በሩ ብዙ ሀገር ከሄደ በኋላ ማረፍ አማረው እና ለማረፍ ሲፈልግ መጽሐፍ የለም፣ እንዴት ፕሌኑን ማሳረፍ እንደሚችል የሚያሳይ መጽሐፍ የለም። ማብረሪያውን መጽሐፍ ብቻ ነበር የሰጡት እና ያው ማረፍ ካልቻለ ከባድ ነው እና የሆነች ነገር ልትጀምሩ ስትሉ ያንን ነገር ከተነሳም በኋላ መጨረስ የምንችልበትን ነገር አውቃችሁት መጀመሪያ ስለዛ ነገር እውቀቱ ኖሯችሁ በደንብ ኮንሰፕት ኖሯችሁ ብትጀምሩ ጥሩ ነው። ጀምራችሁ መጨረስ የማትችሉት ነገር ውስጥ ከምትገቡ ዳርክ ዌብ ላይ ስትገቡ ስለ ዳርክ ዌብ በደንብ ጥናት አድርጉ። ብዙ ነገሮች ልትጠቁ ትችላላችሁ። ፒሲያችሁ እስካም ሊደረግ ይችላል። ካሜራችሁን ስፓይን ብዙ አይነት ነገሮች ይመጣሉና ዳርክ ዌብ ላይ በጣም ጥንቃቄ አድርጉ። ብሮሰር እንደዚህ ቶር ብሮሰር ምናምን የምትጠቀሙ ከሆነ በፒሲ ከሆነ በተለይ ስክሪኑን ፉል ስክሪን አታርጉት፣ ትንሽ ስክሪን አድርጋችሁ ሳይዙን ተጠቀሙ። ከዛ ባለፈ ደግሞ ካሜራችሁን ሸፍኑት። ዚፕ ኮድ ወይም ፖስታ እንዴት ነው የምናገኘው? ኧረ ክሬዲት ካርዱን በጣም እፈልጋለሁ፣ ሌላ ቦታ አገኛለሁ? ሌላ ቦታ ሜቢ እኔ የማውቀው ሰው ካለ አስተዋውቃችኋለሁ፣ አስተዋውቃለሁ ናቲ። ግን እኔ አሁን ኮኔክሽንም እየመጣ ስለሆነ ከዝኔ ጋር ኮኔክት አድርግና ኢሜል ልኬለታለሁ። በእርግጥ ግን በአንዳንድ ነገር ምክንያት ኮኔክሽን ከእሱ ጋር ሎስት አድርጌያለሁ። እያወራን አይደለም። ዝግጁ ሲሆን ክሬዲት ካርድ አሳውቃችኋለሁ ቻናሌ ላይ። በዛ መልኩ ዋጋውንም አሪፍ ለማድረግ እሞክራለሁ። አስተያየት አድርጌ አሳውቃችኋለሁ። ገዝታችሁ መጠቀም ትችላላችሁ። ብላክ ወይ ምንድን ነው ብላክ ዌብ ሳይሆን ዳርክ ዌብ ነው። ያው ብላክ ዳርክ እና ዲፕ ዌብ ምናምን በሚለው መያዝ ትችላላችሁ። ዲፕ ዌብ እንግዲህ ብዙ ቪዲዮዎች ዩቲዩብ ላይ ምናምን ጎግል ላይ ምናምን ታገኛላችሁ ስለሱ መረጃ። እኔ ባጭሩ ያው ኦኔን ዶሜናቸው ኦኔን ነው የሚሆነው፣ ዶት ኮም፣ ዶት ኔት፣ እናንተ የምታውቋቸው ዶሜኖች እነዚህ፣ ለምሳሌ ዶት ኔት፣ ዶት ኮም ምናምን ነው። ዳርክ ዌብ ላይ ኦኔን ነው ዶሜናቸው እዛ ላይ የሚገኘው እና ኖርማሊ እዚህ ጋር ጎግል ላይ ከምታገኙት ሰርች ኢንጂን የተለያየ ነው። ዳክ ዳክ ጎ ላይ የምትጠቀሙበት ማለት ነው። ዳርክ ዌብ ላይ እንግዲህ ብዙ ነገሮች አሉ። ስለ ዳርክ ዌብ በጣም ብዙ ቪዲዮዎችም ተሰርተዋል። ዩቲዩብ ላይ ቼክ ማድረግ ማየት ትችላላችሁ። ብሮ ዳርክ ዌብ ላይ የሚሰጥ ቢቲንግ ቲኬት እንዴት ነው የምናገኘው?
እኔ ያው ብዙ ዳርክ ዌብ ላይ ሌሎች እነዚህ ከእነዚህ አይነት ነገር ጋር ቢቲንግ ምናምን ነገር የተገናኙ ነገሮች ጋምብሊንግ ቢቲንግ ምናምን አይነት ነገር ቼክ አላረግም፣ ግን ሰርች ብታደርጉ እዛ ላይ ታገኛላችሁ። ሜይ ቢ ቻናል የቴሌግራም ምንድን ነው አት ሃክስቶክ ብለህ ስትገባ ታገኘዋለህ። አሁን ለ18 ሰው ላይቭ ላይ አለ የኔን የቴሌግራም ቻናል። እኔ ጋር ቻት ስለሚያስቸግረኝ ነው። ከቻላችሁ ጻፉለት እና አት ሃክ ብለህ ከታች ስላሽ አድርገህ ስቶክ ብለህ ስትጽፍ ፈርስት ላይ የሚመጣ ለእኔ የቴሌግራም ቻናል ነው። እንዴት ነው ሰብስክራይብ አገኛለሁ? ያው ኮላብሬት በማድረግ ከሌሎች ቻናሎች ጋር ሶሻል ሚዲያዎች ላይ ቪዲዮዎችን ሼር በማድረግ ከዛ ባለፈ ደግሞ ጥሩ ጥሩ ኮንቴንቶችን በመጠቀም ቪዲዮ ስትሰራ አንተ የምትሰራው ታይትሉን ስታወጣ አሪፍ ታይትል ማውጣት ማለት ሰዎች ሰርች ሲያደርጉት ቶሎ እንዲመጣ ፊት ለፊት ላይ ፈርስት ላይ የአንተ ቪዲዮ እንዲመጣ የሆነ አሪፍ ነገር ብትጽፍ ታይትልን ጥሩ ብታደርገው ምናምን ነገር ቪዲዮ ቫይራል የመውጣት አቅሙ በጣም አሪፍ ይሆናል። በዛ መልኩ የዩቲዩብ ቻናልን ሰብስክራይበርን ማሳደግ ትችላለህ። ከዛ ባለፈ ፎር ሰብ ፎር የሚባል አለ። ፎር ሰብ ፎር የሚባል ነገር አለ። በዛ ሰብስክራይብ እያደረግ ሌሎች ሰዎች ሰብስክራይብ እንዲያደርጉ በእንደሱ ሰብስክራይበርን ማሳደግ ትችላለህ ማሳደግ ትችላላችሁ። ኤኒ ፕሮሞሽን ቴክኒክ ፎር አርት ዩቲዩብ ቻናል ያው ፕሮሞሽን እኔ የማውቃቸው የሉ ምንም ብዙ እንትን ያገኘሁትም የለም እስካሁን፣ ግን ካገኘሁ አሳውቃቸዋለሁ። አንተ ምንድን ነው በዳርክ ዌብ የምትጠቀመው? ሜንሽን ዘም ፕሊዝ። አብዛኛው ጊዜ ዳርክ ዌቦች ዶሜናቸው ይቀየራሉ፣ ዌብሳይታቸው ይቀየራሉ፣ ብዙ ነገራቸው ይዘጋሉ፣ ይቋረጣሉ ምናምን እና እኔ ይሄ ነው ብዬ የምጠቀምባቸው ሪኮመንድ የማደርጋቸው ሳይቶች በየቀኑ ዶሜን ይቀይራሉ፣ ብዙ አይነት ነገር አለ እና ዳርክ ዌብ ላይ ብዙ ነገሮች ይጠቀም ብዙ የዚህን ያህል አክሰስ አላደርግም፣ ግን አንዳንድ ነገሮችን አያለውኝ ቱሎችን ምናምን እንደዚህ አንዳንድ ከሀኪንግ የተገናኙ ቱሎችን ከዛ ላይ እገዛለሁ ምናምን። በዛ መልኩ ነው የምጠቀመው ዳርክ ዌብ ላይ። ብቻ ብዙም መጥፎም ጥሩም ነገር ስላለው አንዳንድ ነገሮችን አጥኑ ስለ ዳርክ ዌብ። እኔ በቻልኩት መጠን ጥሩ ጥሩ የምለው ማለት ሊጎዳቸው አይችልም ብዬ የማስባቸው ነገሮች ይሰራላቸዋል። አረ ብሎ ኮመንት አትዝለል። እሺ ያብ ስራ ምን ነበረ ያልከኝ? ቪፒኤን እምቢ አለኝ። እንዴት እንደሚሰራ ቪዲዮ ብትሰራልን። ኦኬ፣ በቪፒኤን ጉዳይ ባለፈው ግሩፕ ላይ የሆነ ሚሴጅ አይቼ ነበርና በጣም ይገርመኝ ማለት አስከፍቶኛልም። ብቻ የሚገርም ነገር ነው። ዌብሳይቱ ላይ ኖርድ ቪፒኤን አካውንት አፕሎድ ሳደርግላችሁ አፕሊኬሽኑን እንትን ሳታወርዱ ወይም ደግሞ አፕሊኬሽኑ ላይ ሄዳችሁ ሳይን አፕ እያላችሁ ነው አልሰራልኝም የምትሉኝ አብዛኞቻችሁ። እና ሳይን አፕ አይደለም የምትሉት ኦልሬዲ ሳይን አፕ የተደረገ ክሬት የተደረገ አካውንት ስለሆነ ቴሌግራም ቻናል ላይ አፕሎድ እያደረግኩላችሁ ያለው ሎጊን ነው የምትሉት። እና ፓስወርዱን ወስዳችሁ ሎጊን በማድረግ ነው የምትጠቀሙት። እና ሳይን አፕ እያላችሁ ነው በጣም ስክሪንሻት አድርገው የላኩልኝ ሰዎች ነበሩ። ሁሉንም ለማስረዳት ሞክር ያለው ግን ብዙ ሰው ስለሚመጣ ቴሌግራም ላይ ሚሴጅ የማልመልስላችሁ ሰዎች ሶሪ ማለት ፈልጋለሁ። ግን ሳይን አፕ አትበሉት፣ ሎጊን ብላችሁ ሞክሩ። ከዛ ባለፈ በፒሲ ደግሞ የምትሞክሩ ሰዎች ዌብሳይት ላይ ሄዳችሁ ሎጊን አድርጋችሁ ኮኔክት አያደርግም ምናምን። በፒሲ የሚሰራላችሁ ሶፍትዌሩን ዳውንሎድ ስታደርጉት ነው። ሶፍትዌሩን ዳውንሎድ አድርጋችሁ ሞክሩት፣ በዛ መልኩ መጠቀም ትችላላችሁ ማለት ነው። ከዛ ባለፈ እንግዲህ ምንም እኔ ከቻልኩኝ ቪዲዮ ሰራላችኋለሁ። የዚህን ያህል አስፈላጊ ነው ብዬ ስላላሰብኩት ነው። ማለት ቀላል ነገር ነው፣ ሎጊን ማድረግ ነው ምናምን አካውንት፣ ለዛ ነው አፕሎድ አድርጌ። ግን ብዙዎቻችሁ ግራ ተጋብታችሁ ምናምን ነገር ነው ያየሁት። እሺ፣ ነገ እንዳትረሳ ቪዲዮ። እሺ፣ ካሊ ሊኒክስ ፔሎድ እምቢ አለኝ። ኤክስፕሎይት ካረኩት በኋላ ኤፒኬ ፋይሉን ስከፍት ምንም አይመጣም። ኦኬ፣ እሺ። በካሊ ዙሪያ ኮርስ ጀምራለሁ ዩቲዩብ ላይም ወይም ኖርማሊም ክላስ እንደምጀምር ተናገር ያለው ቃሊቲ አካባቢ የምትኖሩ ካፍ ደም ሶስተኛ ፎቅ ላይ ክላስ ልጀምር ስለሆነ ኢቲካል ሃኪንግ ክላስ ልጀምር ስለሆነ እዛ አቴንድ ማድረግ ትችላላችሁ። ከዛ ባለፈ ዩቲዩብ ላይም ከቻልኩኝ ቪዲዮ እሰራላችሁ አለሁ። ዩ ኦልዌይስ ሃቭ አን አንሰር ፎር ኤቭሪ ኩዌስችን ዛትስ ጉድ ያ ቴንክስ ኢትዮ አርት ፋሚሊ ብሮ አሪፍ ጋር ነው የገባሁት። ምንድን ነው $8 የምትለው ብሩ? አርፍጄን የገባሁት ምንድን ነው $8? $8 ያልኩት ስለ ኔትፍሊክስ እያወራን ነበር ቅድም ነው።
8 ዶላር ቤዚክ አካውንት የኔትፍሊክስ ኦፊሻል ሳይቱ ላይ 8 ዶላር ነው የሚሸጠው። በእኛ ደግሞ ወደ 282 ብር አካባቢ ነው ብዬ ነበረ። አዲስ ፔስ ፎር ጌም ለሚፈልጉ 3D ቲዩብ እንዲሉ። እሺ፣ ያው እዚህ ጋር ኮላብሬት ማድረግ ትችላላችሁ። ባይ ዘ ዌይ ተረዳዱ። አሁን 3D ቲዩብ የፔስ ፎር አዲስ ጌሞች ከፈለጋችሁ 3D ቲዩብ ብላችሁ ሰርች ብታደርጉ ታገኙኛላችሁ እያላችሁ ነው። ሌሎቻችሁም ዩቲዩበሮች እዚህ ጋር ካላችሁ ራሳችሁን እርስ በርስ ኮላብሬት አድርጋችሁ ራሳችሁን ከዚህ መጀመር ትችላላችሁ። ሰብስክራይብ እየተደራረጋችሁ ተረዳዱ። እኔ በጣም ነው ደስ የሚለኝ። የዩቲዩብ ቻናሉን ይኸው እዚህ ጋር 3D ቲዩብ ብላችሁ ሰርች ካደረጋችሁ ታገኙለታላችሁ። እየገባችሁ ሰብስክራይብ አድርጉት። ሌሎቻችሁም ዩቲዩበሮች እዚሁ እርስ በርስ ከዚሁ ጀምራችሁ ተረዳዱ። በዛ መልኩ እኔም በቻልኩት መጠን አግዛችኋለሁ። ከዛ ባለፈ ላይቭ ላይ 20 ሰው አለ። ላይቭን ላይክ እያደረጋችሁ ስትወጡ ላይክ አድርጉ። 18 ላይክ ብቻ ነው። ስንት ብር ነው የምትከፍለው ለክላሱ? ስለ እሱ ያው እኔ አይደለሁም የምወስነው፣ እዛ የብሪቲሽ ላንጉጅ አሜሪካን ብሪቲሽ ላንጉጅ ኮምፒውተር ክላስ እዛ አለ። የምታውቁት ከሆነ ቅርንጫፍ አላቸው ካፍ ደም ሶስተኛ ፎቅ እና እዛ ነው ክላስ ማስተማር፣ እዛ ነው የምጀምረው። እና እነሱ ጋር ስልክ ቁጥር እሰጣችኋለሁ፣ ደውላችሁ እንግዲህ ሙሉ መረጃውን መጠየቅ ትችላላችሁ። ደግ ከሆነ ቴንክ ዩ አብስራ፣ አመሰግናለሁ። አረ ወደድኩሽ በይ። ይመች 3D ቲዩብ ቴንክ ዩ፣ አመሰግናለሁ። እኔ ሁላችሁም እርስ በርሳችሁ እንድትረዳዱ ሁላችሁም ምንም አይነት ነገር እንዲሳካላችሁ ማገዝ ከልቤ ስለሆነ የምፈልገው በቻልኩት መጠን የእኔ ቻላልን በደንብ ማለት እናንተ የሚረዳ አይነት ነገር ላይ ሲደርስ ቪዲዮ ስሰራ የቪዲዮ መጀመሪያ ላይ ወይም መጨረሻ ላይ እያስገባው ቀስ በቀስ ሁላችሁንም ፕሮሞት እያደረኩኝ ለማገዝ አስቤያለሁ። እሱን ነገር ያው እንግዲህ የኔ የዩቲዩብ ቻናል እስካሁን ሞኔታይዝ አልሆነ። ሞኔታይዝ ከሆነ በኋላ እና አሪፍ ማለት ፕሮሞት የማድረግ አይነት ታይም ላይ ራሴ በቅቻለሁ ስል ሁላችሁንም ቀስ በቀስ ጥሩ ጥሩ ስራ ስሩ በተቻላችሁ አቅም። ኮፒራይት በጣም የምጠላው እኔ ብዙ ዩቲዩበሮች እዚህ ጋር ስማቸውን መጥቀስ አልፈልግም፣ ግን የኔን ቪዲዮዎች ኮፒ እያደረጉ እኔ ሁላ ዩቲዩብ ቪዲዮ መስራት ባቆም ይሻላል ብዬ እስከማስብበት አይነት ነገር ደርሶ ነበር። እና በጣም የሚደብር ነገር ነው። ኮፒ አትደራረጉ፣ የራሳችሁን ፈጠራ ስሩ። እና ሰዎች እናንተ ዩቲዩብ ቻናል ላይ መጥተው እንዲቀሩ የሚያደርግ ነገር፣ ጥሩ ጥሩ ነገር፣ ተወዳጅ ነገር ስሩ። ከዛ በኋላ እኔ ፕሮሞት በማድረግ ችግር የለውም። ሁላችሁንም አገዛችኋለሁ። ይመቻችሁ፣ ፈታ እያላችሁ መልስልን። ምን ነበር የጠየቀኝ? ሀው ቱ ዳውንሎድ። ደስ ይላል እንዴ ሌላ ዩቲዩበሮች፣ ሰልፊሽ አይደለህም? አዎ ያው እንግዲህ ስለማውቀው ነው ማለት ሁሉም ነገር መጀመሪያ ላይ ይከብዳል። ብዙ ጥሩ ዩቲዩበሮች ኖራችሁ እኔ ስላወቅኩት ነው። እኔ በጣም ድሮ ከዚህ ከሶስት ዓመት በፊት ነው የዩቲዩብ ቻናል ክሬት ያደረግኩት፣ ግን እንደዚህ የወጣው ከሶስት ወር በዚች ኳራንቲን ታይም ነው የዩቲዩብ ቻናል እንደዚህ ማድረግ የቻሉ እና ጥሩ ቪዲዮዎች እየሰራው ቪው የለኝም፣ ሰብስክራይብ የለኝም። በዚህ ምክንያት ያው ብዙ ሰዎች ጋር ኮላብሬት ማድረግም ዩቲዩብ ቻናል ላይም ቪዲዮ መስራት አልቻልኩም ነበር። ያ የሆነበት ምክንያት እኔ የምሰራቸው ቪዲዮዎች ጥሩ ሳይሆኑ ቀርቶ ሳይሆን እነዚህ መጀመሪያ ላይ የሆነ አላርም ፕሮሞሽን በነዚህ ጉዳይ ምክንያት የዩቲዩብ ቻናል ላይ ማሳደግ አልቻልኩም ነበር እና እናንተም ይሄ ችግር ሊያጋጥማችሁ እንደሚችል ስለማስብ ያለፍኩበት ነገር ስለሆነ ብዙ ቻሌንጅ ገጥመውኛል። ብዙ ብዙ ስድቦች አሉ ምናምን እነሱ ነገሮች ያው እናንተም ዩቲዩብ ቻናላችሁም በደንብ እያደገ ሲመጣ የምታገኙት ነው የሚሆነው እና ሁሉም ነገር መጀመሪያ ላይ ከባድ ነው። ህፃን ልጅ ያው መጀመሪያ መራመድ ሲጀምር ይወድቃል፣ ይነሳል፣ ይጎዳል፣ ብዙ ቻሌንጆች ይገጥሙታል። ግን አንዴ መራመድ ከጀመረ በኋላ በቃ ካልሮጠ ወይም ደግሞ ብዙ ቻሌንጅ ሊፈጥርበት የሚችል ነገር እንቅፋት ካልመታው አይወድቅም እና ስትጀምሩ ምንም ነገር ይከብዳችኋል። ያው እኔ ቻሌንጅ አድርጎኝ ያለፍኩበት ነገር ስለሆነ እናንተ እንደዛ ቻሌንጅ እንድትሆኑ ስለማልፈልግ ነው። በዛ ጉዳይ እንግዲህ እረዳችኋለሁ። ከዛ ባለፈ ሌሎችም ዩቲዩበሮች አሉ በዚሁ እንደዚህ በነፃ ፕሮሞት የሚያደርጉ እነሱም በቻልኩት መጠን አስተዋውቃችኋለሁ። ከእነሱ ጋር እኔም ኮኔክሽን ለመፍጠር እየሞከርኩ ነው። ሌሎች ዩቲዩበሮችም አሉ እንደዚህ በነፃ ምንም አይነት ክፍያ ሳይፈልጉ የዩቲዩብ ቻናላቸው ላይ ከኔ የበለጡ ብዙ ቪው ያላቸው ዩቲዩበሮች አሉ። እነሱንም ከቻልኩኝ እኔን እስካሁን ድረስ ከእነሱ ጋር ኮኔክሽን አላም ሰውን የነገረኝ ይህንን ኢንፎርሜሽን ግን ኮኔክት አድርጌ ከእነሱ ጋር ተነጋግሬ እነሱም እንዲያግዟችሁ እናንተም እርስ በርሳችሁ እየተጋገዛችሁ እንድታድጉ ለማድረግ እሞክራለሁ። መች ነው ሞኔታይዝ የሚሆነው እኔም አላቅም፣ ገና ዋቻወር ይቀረኛል እና ዋቻወሩ 2000 ዋቻወር ነው አሁን ወደ 2000 ምናምን ነገር ነው 2200 አካባቢ ነው።
አራት ሺህ ሲሞላልኝ ነው እንግዲህ ሞኔታይዜሽን የማስጀምረው። ዩቲዩብ ላይ ሲሪየስ ትሆናለህ፣ ቲክቶክ ላይ ደግሞ ፈታ ትላለህ። እሺ አብስራ። ያው እንግዲህ እዚህም ፈታ ማለት ይቻላል፣ ግን አላርን ክላስ ስለሆነ በሚለው ነው። ያው በአሁኑ ሰዓት ያው ትምህርት ፈልጋችሁ ነው የምትመጡት። ሰው ማስተማር ያለብኝን ነገር ሲሪየስ ሆኜ ለመናገር ያው ይሄ ቪዲዮም እዚህ ላይ ስለሚቀመጥ ዩቲዩብ ላይ አሁን ሪከርድ የማደርገው ቪዲዮ ስለሚቀመጥ ለዛ ያው ክላሱን በሲሪየስ ማስተናገድ እናንተን ስላለብኝ ነው። ለማንኛውም ከደበራችሁም እንደ ቲክቶክ ፈታ እያልን ማውራት እንችላለን። ፈታ በሉ። እሺ ኢትዮ ቴሌኮም ዋይፋይ እንዲህ ኦኬሽ ቪዲዮ ያልክ ብለህ ነበር። ያ ያልኩትን ቪዲዮ ሰራላችኋለሁ። ቴሌ ያው ኮኔክሽን ሲጠፋ እንዲሰራላችሁ ብያለሁኝ። ቪዲዮን ሰራላችኋለሁ እሁድ እሁድ ፕሮሚስ እገባለሁ። እሁድ ያው ብዙ ሰው ቤቱም ስለሚያሳልፍ እሁድ ዕለት እናንተም ያው ቤታችሁ ስራ ያላችሁም ሰዎች ያው ቤታቸው ስለሚሆኑ እሁድ ዕለት ቪዲዮን አፕሎድ አደርገዋለሁ። እሁድ ወደ ጠዋት ወይ ከሰዓት አካባቢ እሁድ ዕለት ዩቲዩብ ያው ኖርማል ኢንተርኔት ሲዘጋ እንዴት አድርጋችሁ አክሰስ ማድረግ እንደምትችሉ የሚያሳይ አጠር አድርጌ ቪዲዮ ሰራላችኋለሁ። በዛ መልኩ አክሰስ ማድረግ ትችላላችሁ። ከዛ ባለፈ አሁንም ብሮ የሌለ እሺ እሺ አብስራ ያቡ የት ነው የምትማረው? ቅዱስ እሺ፣ አረ ላሽ ነገ ብለህ አልነበር? ነገ ከቻልኩኝ ነገ እሰራለሁ፣ ግን እሁድ ያው ወሳኝ ቀን ስለሆነ ለእሁድ። ነገ ደግሞ ሌላ ቪዲዮ እሰራላችኋለሁ፣ ወይም ብቻ በቻልኩት መጠን በቅርብ አፕሎድ ለማድረግ እሞክራለሁ። ይመቻችሁ፣ አያሳስብም። ያው ቪዲዮን እሁድ ወሳኝ ቀን ስለሆነ በሚለው ነው እሁድ ብዙ ሰው ቤቱ ስለሚያሳልፍ ቪዲዮ በደንብ እንዲታይም እሁድ ብለቅላችሁ አሪፍ ነው ብዬ አስባለሁ። ከዛ በተረፈ ጥያቄ ካላችሁ እየጠየቃችሁ ላይቭ ስትሪሙን ላይክ ስላደረጋችሁ ቴንክ ዩ ብያለሁ፣ አመሰግናለሁ። አሁን የገባችሁ ሰዎች ዌልካም ብያለሁ፣ እንኳን ወደ ላይቭ ስትሪም ፕሮግራማችን በሰላም መጣችሁ። ነባሮቹ ደግሞ ለአስተያየታችሁ፣ ለሁሉም ነገሮች አመሰግናለሁ። ሌላ ምንም አይነት እገዛ ከፈለጋችሁ መጠየቅ ትችላላችሁ። በቻልኩት መጠን እናንተን ለማገዝ ፈቃደኛ ነኝ። ቴንኪዩ ለሁሉም ነገራችሁ፣ ለማበረታታችሁ። ላይቭ ላይ ዋች አወር ይሰራል ወይ? ያ ላይቭ ላይም ዋች አወር ይሰራል። ያው እንግዲህ እስካሁን 40 ምናምን ደቂቃ ቆይቻለሁ እዚህ ላይቭ ላይ። ያው ላይቭ ስታዩልኝ ዋች አወሬም እንዲያድግ ታግዙኛላችሁ። እሁድን በኢቢኤስ ላይ ነው ብሩ። ኧረ ተው ተው ተው። እሁድን በኢቢኤስ እንዴት እታያለሁ? እሺ አብስራ፣ ለማንኛውም ያርግልኝ። ቴንኪ ከታየውም ጥሩ ነው በጣም ኢቢኤስ ላይ እሁድን በኢቢኤስ። እሺ ያው ጥሩ ምኞት ነው ብዬ ነው ማሰበው። ሜይ ቢ እኔ ታይቻለሁ ብዬ አላስብም፣ ግን ከታየውም በጣም ቴንኪ አብስራ፣ ለምኞት አመሰግናለሁ። ብሮ ፒሲ አክቲቬሽን ኮድ ይጠይቀኛል እና ሰሞኑን ፎርማት ያደረግኩት ዊንዶ 7 ኦኬ። አክቲቬሽን ኮድ የሚጠይቅ ከሆነ አፕሊኬሽን አለ፣ በእሱ አክቲቭ ማድረግ ትችላለህ። አክቲቬተር ዊንዶ አክቲቬተር ብለህ ዳውንሎድ ብታደርግ ታገኘዋለህ። ወይም ከቻልኩ እኔ የቴሌግራም ቻናል ላይ ወይ አፕሎድ አደርግልሃለሁ ወይ በቴሌግራም ልክልሃለሁ። ግን ጎግል ላይ ዊንዶ አክቲቬሽን አክቲቬተር ብለህ ሰርች ብታደርግ አፕሊኬሽን ታገኛለህ። ሁሌ አይሻለሁ ብሮ። ፒስ ኤች ዲ ቲዩብ ቴንኪዩ ቴንኪዩ፣ በጣም አመሰግናለሁ። እውነት ቲች ምናምን በሚል ቪዲዮ የቲክቶክ ሪሊ እኔ እንጃ። እስኪ ሌሎች ሰዎች እኔ እያመንኩ አይደለም ያው ስራ፣ ግን ሪል ከሆነ በጣም አሜዚንግ ሆኛለሁ። ግን ሌሎች ሰዎች አይታችሁኝ የምታውቁ ከሆነ እስኪ ንገሩኝና አስደስቱኝ። ያው ስራ እያወራ ያለው ነገር እውነት ነው ወይ? ኢቢኤስ ላይ ታይተሃል እያለኝ ነው። ሁሉም ቪዲዮ ላይ እሺ ትችላለሽ። ሁሉም ቪዲዮ ላይ 10 ቪው እና ፈርስት ላይክ እኔ ነኝ። ቅዱስ ቴንክ ዩ። እሺ አመሰግናለሁ፣ አመሰግናለሁ ቅዱስ። ሚውዚክ ዘጋ፣ ኮፒራይት እንዳይትያዝ አጥፊልኝ በእናትሽ። እንትኑ ቴፑን አጥፊ በይ። ቴንክ ዩ ብሮ፣ አመሰግናለሁ። ሄይ ብሮ ላይቭ እንድትጨርስ ሄይ ብሮ ላይቭ እንድትጨርስ እንደጨረስክ ቴሌግራም አናግረኝ፣ ኔትፍሊክስ አካውንት እፈልጋለሁ። ኦኬ እሺ፣ ሜሴጅ ላክልኝና አናግርሃለሁ ብሮ።
እንዴት ነው የፒሲ አፕ በስልክ የምናወርደው? የፒሲ አፕ በስልክ ያው ቶረንት ሳይቶች ላይ ምናምን ነገር ዳውንሎድ ማድረግ ትችላላችሁ። ካን አይ ዩዚንግ ፔፓል ፎር ፔመንት ዊዛውት ክሬዲት ካርድ ኦር ሃው ካን አይ ጌት ክሬዲት ካርድ? ያለ ክሬዲት ካርድ ያው ቬሪፋይድ አይሆንም። ክሬዲት ካርድ ሲኖራችሁ ቬሪፋይ የሚሆነው ፔፓል አካውንቱን ክሬት ማድረግ ትችላላችሁ። ያለ ክሬዲት ካርድ ግን ክሬት ካደረጋችሁ በኋላ ቬሪፋይድ እንዲሆን ገንዘብ መቀበል በደንብ ሁሉም ነገር እንዲፈቀድላችሁ ክሬዲት ካርድ ግዴታ ያስፈልጋችኋል። አዲስ ቪው አይ ቲንክ አዲስ ቪው ይሄ ነው መልሱ። እና የአፕ ስራ ቅድም ያልከኝ ነገር እስካሁን ማለት እኔ አልሰማሁም። እንግዲህ ሜቢ እንዳልከው ከሆነ ሌሎች ሰዎች አይቶኝ ሊሆን ይችላል። እየቀለድክም ከሆነ ትላል ያው ያያችሁን ሰዎች ካላችሁ ትላል። እስኪ አይተናል እውነት ነው በሉኝ። እና የአፕ ስራ የሚናገረው ነገር እውነት ከሆነ እንቀበለው ትላል። ዋች አወር ስንት ደረስክ? ገና 2200 አካባቢ ነው። ወደ 1800 ምናምን ነገር ይቀረኛል ማለት ነው። ብሮ ላይቭ እና ቪዲዮ አፕሎድ የምታደርግበትን ቀን ብትነግረን ደስ ይለኛል። አዎ ፕሮግራም አውጥቼ ይሄ ነገር በጣም የሚቀርታ ፕሮግራም አውጥቼ ይሄ ነው እያልኩኝ በፕሮግራም አፕሎድ እያደረግኩ አይደለም። እና ፕሮግራም በተቻለኝ አቅም አውጥቼ አሳውቃችኋለሁ ቀኑ ማለት አፕሎድ የማደርግበትን ቀን። ለፒሲ ምን አይነት አንቲቫይረስ ትመክረኛለህ? እኔ ፒሲ ላይም ስልክ ላይም አንቲቫይረሶች ብዙ ጊዜ አልጠቀም። ራሳቸው ቫይረስ ይፈጥሩባቸዋል። አንቲቫይረሶች በራሳቸው የሚፈጥሩት ችግር ይኖራል እና እኔ የምጠቀመው አሁን ዊንዶዌት ነው። ዊንዶዌት ላይ ራሱ ዊንዶ ዲፌንደር አለ። እሱን አፕዴት አፕዴት አደርገዋለሁኝ። በቃ እሱ ይጠብቅልኛል። ከበቂ በላይ ነው ለእኔ። እና ከተጠቀማችሁ ግን አንቲቫይረሶች አሉ። ሁሉም አንቲቫይረስ ራሱ ቫይረስ ይፈጥራል እያልኳችሁ ሳይሆን እኔ የምጠቀመው አንቲቫይረስ አንድ አለ። ሁሌ አልጠቀምበትም፣ ግን ሁሌ የምጠቀመው እንደነገርኳችሁ ነው። ስማዳቭ ዩኤስቢ ነው እስካን የሚያደርግላችሁ። ባይዘው እኒ የፒሲያችሁን ሎካሉን እስካን የሚያደርገው ዝም ብሎ ነው። ዩኤስቢ ላይ ነው ስማዳቭ ብዙ ጊዜ አክቲቭ የሚሆነው የሚሰራው። እና የሆነ የቻይና አንቲቫይረስ አለ። ከቻልኩኝ ቪዲዮ ሰራላችኋለሁ፣ እሱን እጠቀማለሁ። አሪፍ ነው እሱ። ዋች አወር ከባድ ነው። ዋች አወር በጣም ከባድ ነው። 4000 ሰዓት ማለት አስቡት እንግዲህ እስካሁን ራሱ የቆየሁት 52 ሚኒት ነው፣ 52 ምናምን ደቂቃ ነው የቆየሁት። እና ከ8 ደቂቃ በኋላ አንድ ሰዓት ይሆነኛል። 4000 ሰዓት ማለት ደግሞ ምን ያህል እንደሆነ መገመት አይከብዳችሁም። በጣም ከባድ ነው። እና ከሰብስክራይባችሁ ይልቅ በጣም ዋች አወሩ ነው በጣም የሚከብዳችሁ። ሀው ካን አይ ክሬት ክሬዲት ካርድ ብሮ? እኔ ክሬዲት ካርድ ክሬት የማደርገው እኔ አይደለሁም። ውጭ የሚኖር ከዝናለኝ ከሱ ጋር እሱ ላይት ነው ከሱ ጋር ነው እንግዲህ ተነጋግረን፣ እሱም ኢንተርናሽናል የሆነ ክሬዲት ካርድ ክሬት እያደረገ በስማችሁ እኔ ኢሜይል እንዲላክላችሁ በዛ መልኩ ነው እንጂ እኔ አይደለሁም ክሬት የማደርገው። እና ስለ እሱ ሙሉ ጥልቅ ኢንፎርሜሽን የለኝም። እሺ ብሮ፣ ለአዲስ ዩቲዩበሮች ምን ትመክራለህ? ዴስክቶፕ ላይ ራም በስንት ነው? አሪፍ። ለአዲስ ዩቲዩበሮች የምመክራችሁ ነገር ቢኖር የሰው ቪዲዮ ኮፒ አታርጉ፣ የራሳችሁን ጥሩ ነገር ስሩ። ከዛ ባለፈ ቪዲዮችሁን አፕሎድ ስታደርጉ ታይትሉን ቤስት አድርጉት። ዩቲዩብ ላይ ሰዎች ሰርች ሲያደርጉ ሊያገኙት የሚችሉት ነገር ማለት ቶሎ የእናንተ ቪዲዮ ቫይራል እንዲወጣ። ለምሳሌ አሁን ስለ ቢትኮይን ማይኒንግ ነው ቪዲዮ ሰራለሁ አይደል? ታይትሉን ሰርች አድርጉ። ጉግል አልጎሪዝም አለ፣ እዛ ላይ እየገባችሁ በአሁኑ ሰዓት ዩቲዩብ ላይ ምን ነገሮች ሰርች ይደረጋሉ፣ ሰዎች ምንድነው ሰርች የሚያደርጉት ብላችሁ ብታጠኑ ያሳያችኋል። ወይም ቲዩበዲ ብትጠቀሙ እነዚህ ኤክስቴንሽኖች ላይ ታይትሎችን ርዕሳችሁ ማለት ነው። ርዕሳችሁ በጣም ተወዳጅ ከሆነ ብዙ ሰዎች ሰርች የሚያደርጉት ርዕስ ከሆነ ልክ አሁን ለምሳሌ ቢትኮይን ማይኒንግ ብዬ ኖርማል ዩቲዩብ ላይ ሰርች ባደር የእናንተ ቪዲዮ ፊት ለፊት ላይ እንዲመጣልኝ ታይትላችሁ በጣም አሪፍ መሆን አለበት፣ ርዕሳችሁ ማለት ነው፣ የቪዲዮ ርዕስ። እና እሱን አሳምሩት። እሱ አሪፍ ከሆነ ቪዲዮችሁ ቫይራል ይሄዳል፣ ሰዎች ሰርች ሲያደርጉ ቶሎ ያገኙታል ምናምን። እሱ አንደኛ ነው። ሁለተኛ ነገር ደግሞ ሰርች እንትን ሼር አድርጉ ሶሻል ሚዲያዎች ላይ ዩቲዩብ ላይ ቪዲዮ እንደሰራችሁ ሶሻል ሚዲያ ላይ ገብታችሁ ሼር ማድረግ። እንደዚህ አይነት ዩቲዩብ ላይ ቪዲዮ ሰርቻለሁ ወይም የዩቲዩብ ቪዲዮችሁን ሶሻል ሚዲያዎች ፌስቡክ ላይ፣ ቲክቶክ ላይ ሊሆን ይችላል፣ ሌሎች ፕላትፎርሞች ላይ ሰርች ማድረግ ሶሻል ሚዲያዎች ላይ። በዛ መልኩ ዩቲዩብ ቻናላችሁ ማሳደግ ትችላላችሁ። ከዛ ባለፈ ዩቲዩብ ላይ ቪዲዮ ኮፒ አታደርጉ በተቻላችሁ አቅም። የሰው ቪዲዮ በፍጹም ኮፒ እንዳታደርጉ። የራሳችሁን ፈጠራ የሆነች ነገር ሰርታችሁ በዛ ታዋቂ ብትሆኑ ጥሩ የሚሆነው እኔ መመክራችሁ እሱ ነው። እና እኔም ብዙ ኮፒራይቶች ደርሰውብኛል። ብዙ ትላልቅ ዩቲዩበሮች ድሮ እንትን እምላቸው ማለት እኔ የምከተላቸው የነበሩ ዩቲዩበሮች ነበሩ። እና
በጣም በሚያሳዝን ሁኔታ ኢትዮጵያ ውስጥ በጣም ነው ኮፒራይት በጣም ይደረጋል። እና አሁን ላይ እኔ ኢትዮጵያዊ ሆኖ በጣም ቤስት ነው የምለው የእኔ ዩቲዩበር ማለት በጣም ትንሽ ነው። እና እንጃ ይሄ ነው ብዬ ስማቸውን በእርግጥ አልነገራችሁም፣ ስም መግለጽም አልፈልግም። ግን በጣም በሚያሳዝን ሁኔታ ትላልቅ ሰብስክራይበር ያላቸው ዩቲዩበሮች ቪዲዮ ኮፒ ያደርጋሉ። የኔም ቪዲዮ ኮፒ ያደርጉብኝ ብዙ ዩቲዩበሮች አሉ። እና አሁን ላይ በጣም የምጠለው ነገር ኮፒራይት ነው። እና ኮፒ አታርጉ፣ እናንተ የራሳችሁን ፈጠራ ብቻ ስሩ። እኔ ደግሞ በቻልኩት መጠን እንደነገርኳችሁ አግዛችኋለሁ። የኔ ዩቲዩብ ቻናል በደንብ ካደገ በኋላ ያው አግዛችኋለሁ። በዛ በዛ ማየት እንችላለን። እሺ፣ ከዛ እንዴት ነው የምንከፍል? ከዛ እንዴት ነው ያው አድስ በአድሴንስ እና በቪው ነው የሚከፍላችሁ ዩቲዩብ ላይ። ለዋች አወር ምን ትመክራለህ? ለዋች አወር ላይቭ መግባት፣ ቪዲዮችሁን አሪፍ ማድረግ ከቻላችሁ ረዘም እያደረጋችሁ መስራት። አዎ ብሮ ቲቪ ላይ ታይተካል ቲች። ኦ ኦኬ፣ ይሄ ነገር እውነት ሊሆን ይችላል። ለማንኛውም እስኪ ኢቢኤስ ላይ ይከታተላሉ ትላል። ኢቢኤስ ብዙ አላይም፣ እውነት ከሆነ እስኪ ኢቢኤስ ላይ ያሉ። አረ ምን ይደብራል። ስንት ዲቪ ነው? አረ እሺ፣ ቢን ነዋ ኮፒራይት ቢኒ። እኔ ያው ስም አልነግራችሁም፣ ግን ያው እናንተ መፍረድ ትችላላችሁ። ማለት ቪዲዮ እኔ አፕሎድ ሳደርግ ቀኑ ምናምን ፐብሊሽ የተደረገበት ቀን ይቀመጣል፣ እሱን ማየት ትችላላችሁ። እና ማን ፈርስት ቪዲዮን አፕሎድ እንዳደረገ አሁን ለምሳሌ እኔ ኦገስት ላይ ቀጣይ ወር ላይ የሆነ ቪዲዮ አፕሎድ ባደረግ ከዛ በኋላ ከእኔ ቪዲዮ በኋላ ሌላ ሰው የእኔ ቪዲዮ ኮፒ አድርጎ አፕሎድ ቢያደርግ ፐብሊክ የተደረገበት ቀን ስለሚኖር እሱን አይታችሁ ማን ከማ ኮፒ እንዳደረገ ያው እንግዲህ ራሳችሁ መፍረድ ትችላላችሁ። ቪፒኤን እንዴት እንደምንሰራ ቪዲዮ ስራለን። ኦኬ እሺ፣ እንዴት ነው መክፈል? ዩቲዩብ በአድሴንስ እና በቪው ይከፍላችኋል። አድሴንስ ማለት ማስታወቂያ፣ እነዚህ በመሀል ቪዲዮዎች ዩቲዩብ ላይ ቪዲዮ ስታዩ በመሀል የሚገቡ ማስታወቂያዎች አሉ አይደል? በእነሱና በቪው ይከፍላችኋል። በቪው ከፍተኛ ክፍያ የምታገኙት ሆንግ ኮንግ ነው። ሆንግ ኮንግ የሚኖሩ 1000 ሰዎች ቪዲዮችሁን ቢያዩ $47 ይከፈላችኋል። ያ ማለት በእኛ በጣም ብዙ ነው። $47 በእኛ ወደ 4000 ብር፣ ወደ 3900፣ ወደ 3800 ብር እንደዛ አካባቢ ይጠጋል። በአንድ ሺዩ ማለት ነው። 1000 ሰው ሆንግ ኮንግ የሚኖሩ 1000 ሰዎች ቪዲዮችሁን ቢያዩ የዛን ያህል ክፍያ እና በየቻናሉ ይለያያል። ግን በእርግጥ ሁሉም ጋር ኮንስታንት የሆነ ክፍያ አይደለም። በየቻናሉ የተለያየ ክፍያ ነው። በቪው እንደዛ ይከፈላችኋል። ኢትዮጵያ ውስጥ ግን በጣም የወረደ አፍሪካ ሀገራት ውስጥ የወረደ ነው። ይሄ እኔ የነገርኳችሁ ከፍተኛ የሆነ ሆንግ ኮንግ ያልኳችሁ፣ ኢትዮጵያ ውስጥ 0.ምናምን ዶላር ጀምሮ እስከ $1 $2 ምናምን የሚከፈላቸው ዩቲዩበሮች አሉ፣ በአንድ ሺዩ ማለት ነው። እና እንደየ ሀገሩ ይለያያል። ከፍተኛ ሆንግ ኮንግ ነው። ሁለተኛ ላይ ኒውዚላንድ ይገኛል። እንደዛ እንደዛ እያለ ክፍያው በዛ መልኩ ነው። ብሮ የመቼ ቲች ቻናል ንገረኝ እስቲ። የውጭ ቲች ቻናሎች እኔ ብዙ ዩቲዩብ ላይ ዩቲዩብ በዲ ፔድ ቨርዥን ነው የምትጠቀመው? ኖ ፔድ ቨርዥኑ አይደለም። ምንም ያው እንግዲህ ክሬዲት ካርድ በእርግጥ አለኝ፣ ግን ፔድ ቨርዥኑን እንትን አላልኩም። ክፍያቸውም ትንሽ እንትን ስለሆነ ፔድ ቨርዥኑ አይደለም የምጠቀመው። እሺ ኢዝ ዜር ኤኒ ኦንላይን ወርክ ዛት ዩ ዊል አድቫይስ? ያው እንግዲህ አሉ ዩቲዩብ ቻናሎች ላይ እነሱ ላይ መውሰድ ትችላላችሁ። ከዛ ባለፈ በቻልኩት መጠን ቪዲዮ ሰራላችኋል። እንዴት መቀበል እንችላለን? እንዴት መቀበል እንችላለን? ብሩን እንግዲህ ማውጣት የምትችሉት በዌስተርን ዩኒየን ትችላላችሁ። ክሬዲት ካርድ ካላችሁ ደግሞ ኖርማሊ በክሬዲት ካርዳችሁ መቀበል ትችላላችሁ። በዌስተርን ዩኒየን፣ በመኒግራም፣ እነዚህ ፋስት መኒ ፋስት ትራንስፈር የሚባሉት በእነሱ መቀበል ትችላላችሁ። ለምሳሌ በዌስተርን ዩኒየን ቢላክላችሁ ትራንዛክሽን ነንበር ይሰጣችኋል። ትራንዛክሽን ነንበራችሁ እና መታወቂያችሁን ወይም ደግሞ አይዲያችሁን አቅራቢያችሁ በሚገኝ ባንክ ይዛችሁ በመሄድ ትራንዛክሽን ነንበራችሁን አሳይታችሁ ስማችሁን ደግሞ እንዲረጋገጥ መታወቂያችሁን ታሳዩና ገንዘባችሁን ማውጣት ትችላላችሁ ማለት ነው። ብሮ ዩቲዩብ ቻናል አለኝ እና በጣም ነው ዩቲዩብ ቻናል አለኝ እና በጣም የቀነሰው። ኦኬ እኔ እንግዲህ ሞኒታይዝ እንደነገርኳችሁ ሞኒታይዝ ስላልጀመረ ኢንፎርሜሽን የለኝም ስለ ክፍያቸው በአሁኑ ሰዓት። ማለት እንደነገርኳችሁ ነው፣ በአንድ ሺ ፊው እንደዚህ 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 ብዬ ነግሬያቸዋለሁ። በቪው እና በአድሴንስ ነው የሚከፍላችሁ። አድ ሲታይ ማለት ማስታወቂያ ሲታይ ሃፒ በርዝዴይ በላት ሲስተርን
birthday ተገለሻል። ካለፈ በኋላ ነው ወይ ያፍ ስራ? እሺ ተቀብላለች። ሲክሬት ላይ ዩቲዩብ አለ። ምን አለ ሚስጥር? እኔ የምለው ነገር ምንም የዚህን ያህል የለኝም። ያው እንደምታውቁት ነው፣ ማውቃቸው ነገሮች ሼር እያደረኳቸው ነው። ሌላም የተደበቀ ምን አለ ዩቲዩብ ላይ? ሲሪት የምለው ጠቃሚ የምለው ነገር ካለ ያው በቪዲዮ አሳውቃቸዋለሁ። ጥያቄ ካላችሁ አሁንም የጠይቃችሁ ላይቭ ላይ ያላችሁ የላይቭ ስትሪም ላይክ ስላደረጋችሁ አመሰግናለሁ። ላይክ ያላደረጋችሁ ሰዎች ካላችሁ ደግሞ ላይክ እያደረጋችሁ ቴንኪዩ ብያለኝ። አሁንም ጥያቄ ካላችሁ እየጠየቃችሁ እሺ። እና ዋን ሆር ሆኖናል። እሺ ብሮ፣ ሌላ ኦንላይን ወርክ ታውቂያለሽ? እሺ ምን ነበር ናታን የጠየቀኝ? መልስልኝ ብሮ። እኔ ለሁላችሁ መልስ እየሰጠ ነው። ሜይ ቢ በኮኔክሽን ምክንያት ተቆራርጦ ላትሰማኝ ትችላለ። ምን ነበር ደግመ ጥያቄን ላክልኝና መልስ ነው። ሊስት ኦንላይን ወርክ ኦን ኢትዮጵያ። እሺ በተቻለኝ አቅም ቪዲዮ እየሰራው ነው። በቀጣይነትም ቪዲዮ እሰራላችኋለሁ። ቪዲዮዎች ማየት መከታተል ትችላላችሁ ማለት ነው። ቴንኪዩ እያልኩኝ አንድ ሰዓት ሆኖናል። ከትንሽ ደቂቃ በኋላ እወጣለሁ። ጥያቄ ካላችሁ ቶሎ ቶሎ ጥያቄዎቻችሁን እየጠየቃችሁ ጥያቄዎቻችሁን እያስቀመጣችሁ መውጣት ማለፍ ትችላላችሁ። በጣም ነው የምወዳችሁ ሁላችሁም የምታበረታቱኝ ሰዎችም ቪዲዮዎች የምትከታተሉ ሰዎችም በጣም ነው ሪስፔክት አለኝ ለሁላችሁም። ማንኛውም እገዛ ከፈለጋችሁ ያው ኮንታክት ልታደርጉ ትችላ። ኤዲት በምንድን ነው የምጠቀመው? በፒሲ ማለት አዎ፣ በፒሲ ነው ኤዲት የማደርገው። በስልኬም በስልኬ ሲሆን እንደ ካይን ማስተር ምናምን ነገር ኪን ማስተር እጠቀማለሁ። በፒሲ ሲሆን ደግሞ ወንደር ሼር እና አዶቤ ፕሪሚየር ፕሮ እጠቀማለሁ። ጂቲኤ ፋይቭ እንዴት ነው ዳውንሎድ ማድረገው? ቶረንት ሳይቶች ላይ ታገኛለህ ለፒሲ ከሆነ። ለስልክ ከሆነ እስካሁን ኢንፎርሜሽኑ የለኝም። አረ ኔትፍሊክስ ፍሪ። ስለ ኔትፍሊክስ ቅድም በደንብ አውርተናል። ወደኋላ አርገህ ቪዲዮ ማየት ትችላለህ። ላይቭ ስትሪሙን ወደኋላ አርገህ መመልከት ትችላለህ። ኢዲት በምንድን ነው እሺ የምታደርገው? ኦኬ እሱን መልሻለሁ። ኢዲት ማድረገው ያው በፒሲ እና በስልክ ነው። ታንኪዩ በጣም ብሮዬ፣ ዚስ ኢዝ ቬሪ ሄልፕፉል። እኔም አመሰግናለሁ ሳሚ ጂ። ከሶስት አመት በኋላ ሞኒታይዝ ማድረግ ትችላለህ? ያ ማለት ኤክስፓየርድ የሚያደርገው አሁን ለምሳሌ ከሶስት አመት በፊት የጀመርኳቸው የሰሯቸው ቪዲዮዎች ቪዋቸው ይጠፋል። ኖርማል ቪው ማለት ነው፣ ዋች አወሩ ምናምን ይጠፋል። ከዛ እንደ አዲስ ይጀምራል በየቀኑ። አሁን ዛሬ የሆነ ቪዲዮ ብሰራ እና ልክ አሁን ከሶስት አመት በፊት ነው ይህን ቻናል እንደነገርኳቸው ክሬት ያደረጉት፣ ግን ከሶስት አመት በፊት የሰሯቸው ቪዲዮዎች ቪው ይቆም ማለት ኤክስፓየርድ አድርጓል። አሁን የእነሱ ቪው አይጨምርልኝም፣ ዋች አወሩም የእነሱ ዋች አወር አይመጣም። ግን አሁን ከሶስት ወር በፊት ነው እንደነገርኳችሁ ቪዲዮ በደንብ መስራት የጀመርኩት። ከሶስት ወር በፊት እየሰሯቸው እስካሁን የመጧቸው ቪዲዮዎች ቪዋቸው ዋቸወራቸው እነሱ ይጨመራል። በዛ መልኩ አሁን ከሶስት ወር ጀምሮ እስከሚመጣው ቀጣይ አመት ድረስ ጊዜ አለኝ ማለት ነው። ያ ካለፈብኝ ነው ኤክስፓየርድ የሚያደርገው። በአንድ አመት የሚሰጣቸው የዩቲዩብ ጊዜ ለሞኔታይዜሽን እሱ ነው የሚባለው እንጂ ሌላ። እኔም መጀመሪያ አካባቢ ይሄ ጥያቄ ሆነብኝ ነበር፣ ግን ቀላል ነው። ያው ጊዜ ቪዲዮ መስራት ከጀመራችሁበት ጊዜ ጀምሮ ነው። ዮኒ ማኛ ታውቀዋለህ? ላይቭ ሲገባ ምናም ነገር እንደ ሙድ ነው የሚሰጡት። ያው እንግዲህ እሱ ፌመስ ነው አንደኛ፣ አውቀዋለሁ ዮኒ ማኛን። ግን ያው እኔና እሱ አንድ አይደለም። እኔ እንደምታዩት ነው 2800 ምናምን ምናምን ፎሎወር ነው ያለኝ። እስካሁን ምንም አይነት በቲክቶክም በዩቲዩብ እስካሁን አንዴ አንድ ሰው ጊፍት ልኮልኛል የማውቀው ሰው ነው። ዘመድ ናት እሷ፣ ጊፍት ልካልኛል። ከእሷ ውጭ እስካሁን በቲክቶክም ሆነ በሌላ በዩቲዩብ ማንም ጊፍት የላከልኝ ሰው የለም ላይቭ ላይ። የሚገርመው ነገር አሪፍ ፎቶ ኤዲቲንግ አፕ ንገረኝ። ፎቶሾፕ፣ አዶቤ ፎቶሾፕ በፒሲ ከሆነ፣ በስልክ ከሆነ ፒክሳርት ምናምን ነው የምጠቀመው። ያ እስካም አብዛኛው ነው ዩቲዩብ ላይ። አዎ እዮብ ልክ ነህ። እኔም በጣም ብዙ በተለይ ኢትዮጵያን ዩቲዩበሮችን የሆነ ታይም ላይ በቃ በጣም የተናደድኩበት ፓርት አለ። እኔ አልከታተልም ሁላ ነበረ። ዋይፋይ ሀክ ምናምን ነገር ይላሉ። ገብተ ቪዲዮን ስታየው ዋይፋይ ማፕ ይሄ የስልኩ አፕሊኬሽን አለ፣ እሱን ከፍተው ነው የሚያሳያችሁ። እና በጣም ነው የሚያለግጥት። እኔ አሁን ባይዘዌ ወደ ቃሊቲ ወደ ሚካኤል ቸርቹ ሃይዌው
ከመጣችሁ ዋይፋይ ማፕ ላይ ኢሳኮር የሚል ማፕ ዋይፋይ እንትን ብያለሁ ማለት ፓስወርዱን እኔ ነኝ ኢዲት ማድረገው እና ዋይፋይ ማፕ ላይ የሚቀመጡ ፓስወርዶች ሰዎች ናቸው የሚያስቀምጡት እንጂ ራሱ ዋይፋይ ማፕ ያሉትን ዋይፋዮች አክሰስ እያደረገ ምናምን ትክክለኛ ፓስወርድ የሚያስቀምጥ አይደለም። ያው እኔ ስለሱ አላብራራላችሁ የምታውቁ ሰዎች ትኖራላችሁ እና በእንደዚህ አይነት ቪዲዮ እየሰሩ ምናምን ነው ኢትዮጵያ ውስጥ እስካም በጣም ይበዛል። ብዙ ነገሮች ያደክሟቸዋል ምናምን ግን ያው እኔም ያጋጠመኝ እያየሁት ያለፍኩት ነገር ስለሆነ ያው እኔ እንደውም ብዙ ኢትዮጵያን ዩቲዩበሮችን ብዙ አለ አንዳንድ አሉ ግን አሁን አብሬ የለው ምናምን ይመቸኛል አየዋለሁ። የዚህን ያህል እኔ ብዙ እንከን አላገኘሁበትም። ጥሩ ሰው ነው። እሺ አረ ተው፣ አንድ ኦንላይን ወርክ ንገረኝ በእናተ አስ ቢዝነስ እያያችሁ ነው ቪዲዮ እየሰራው ነው ተስፍሽ። በቀጣይነት ቪዲዮ ሰራለሁ። ቪዲዮዎችን ካየህ በቀላሉ ኦንላይን ስራዎችን መጀመር ማየት ማግኘት ትችላለህ። እሺ ሃቨርስ ኮምፒውተር ላይ ገባና የፋይሉን ፎርማቱን ቀየረውና አንሎክ ለማድረግ ክፍያ ጠየቀኝ። ኦኬ ያው እንደዚህ አይነት ቫይረሶች እኔ አጋጥሞኝ አያውቅም። ባይዘው ክፍያ ጠየቀኝ ምናምን ግን ሰዎች እንደዚህ ሲያወሩ ሰምቻለሁ። ያው አቫስት አሪፍ ነው ሲባል ሰምቻለሁ። አቫስት ብትጠቀም ፉል እስካም ብታደርገው በሱ ወይም ሌሎች አንቲቫይረሶች አሉ፣ እኔ ሪኮመንድ አደርጋለሁ። ብሮ እስቲ ኢዲያ ጌቲንግ አፕ ነገር ወይም ደግሞ ዊንዶ 8 ዊንዶ 10 ምናምን ነገር ቀይረው ዊንዶውን ፎርማት አድርጎ ፒሲን እና በዛ መልኩ ወይ ቫይረሱ ሊጠፋ ይችላል። በዛ መልኩ እንደሚጠፋ እርግጠኛ ነኝ። እሺ በአንድ አመት ሞኔታይዝ ካላረግን ምን ይሆናል ቻናሉ? ምንም አይሆንም ቻናሉ። ሞኔታይዝ እስክታደርጉ ድረስ ራሱ በቃ ዩቲዩብ ይጠብቃቸዋል። አሁን ዛሬ ቪዲዮ ጀመራችሁ፣ ከዛሬ ጀምሮ የምትሰሯቸው ቪዲዮዎች እስከ አንድ አመት ድረስ ይያዛል። እስከዛ ድረስ ዋች አውሉና ሞኔታይዜሽን ካልጀመረ ኤክስፓየርድ ያደርጋል፣ እንደ አዲስ ትጀምራላችሁ። ያ ነው እንጂ ልክ የሆነ በአንድ አመት ውስጥ ግዴታ ዩቲዩብ ቻናል ከፍታችሁ አንድ አመት ብቻ አይደለም ቪዲዮ በጀመራችሁበት ቀን ጀምሮ ነው የሚይዝላችሁ ዩቲዩብ እንጂ እሱ ነገር ሀሳብ አይግባችሁ። ማለት እኔ አሁን ከሶስት ዓመት በፊት ነው ቻናል የጀመር ክሬት ያደረግኩት፣ ነገር ግን ቪዲዮ በደንብ መስራት የጀመርኩት አሁን ከሶስት ወር በፊት ነው እዚህ ኳራንቲን ከገባን ጀምሮ ስለሆነ እንግዲህ አሁን የሚይዝልኝ አሁን ከሶስት ወር አሁን ያለፉት ሶስት ወር አለ እሱ አመቱ እስኪደርስ ድረስ ነው ለሞኔታይዜሽን ጊዜ የሚሰጡ። እስከዛ ካላም በኋላ ኤክስፓየርድ ያደርጋል። ያሁን ጊዜ በምሰራቸው ቪዲዮዎች እያለ እያለ ይቀጥላል። ከስር ከስር ገብቷቸዋል ብዬ አስባለሁ። ሀሳብ ምን ለማለት እንደፈለግኩኝ ያው ኤክስፓየርድ የሚያደርገው ቪዲዮን ከሰራችሁ መስራት ከጀመራችሁበት ጊዜ ጀምሮ ስለሚይዝ ነው። ችግር የለውም ቻናል ክሬት ያደረጋችሁበት ጊዜ አይደለም የሚያዘው። ስለ ዋይፋይ ላይቭ ስንት ሰዓት መቆየት ይቻላል? እስከፈለ እስከ ቻላችሁት ሰዓት መቆየት ትችላላችሁ። እኔ አሁን አንድ ሰዓት ከሰባት ደቂቃ ሆኖኛል። እንግዲህ እናንተ መቆየት እስከ ቻላችሁት ሰዓት መቆየት ትችላላችሁ። ኦንላይን ብር ሰርተሃል ሰርተህ ታውቃለህ? ያ ዩቲዩብ ፐብሊክ እንዴት ነው ማድረገው? ቻናል ክሬት ያደርጋለህ ራሱ እዛው ላይ ፐብሊክ ይሆናል። ፐብሊክ አድርገህ ቪዲዮዎች መስራት ነው። ቪዲዮች ስትለቅ ፐብሊክ እያደረግህ መልቀቅ ነው። ስለ መመለስ እሺ አረ አፍ አልፈልግ። እሺ ዋች አወር በምን ታውቃለህ? ዋች አወር በምን ታውቃለህ? ዩቲዩብ ስቱዲዮ ውስጥ ሞኔታይዜሽን የሚለው ስትገቡ ምን ያህል ዋች አወር እንደቀራችሁ እዛ ላይ ያሳያችኋል። ቀላል ነው፣ በዛ ማወቅ ትችላላችሁ። ስንት ቪዲዮ ብንለቅ ነው ዋች አወር የሚሞላልን? ያው ይሄ ነው ይሄ ነው ቪዲዮአችሁ በለቀቃችሁት ቪዲዮ ልክ ሳይሆን በሰዓቱ ነው። ማለት አሁን የአምስት የአምስት ደቂቃ ቪዲዮ ሀያ ብለቅ እንደዚህ እንደዚህ ብዙ አይነት ነገር አለ። ግን የቪዲዮ የለቀቃችሁት ቪዲዮ ሳይሆን ዋች አወራችሁ ማለት የቪዲዮ ርዝመት ስንት ቪዲዮ ሲሆን ምን ያህል ሰዓት ምን ያህል ደቂቃ ምናምን ምናምን በሚለው አሁን እስካሁን የለቀኳቸው ብዙ ቪዲዮዎች አሉ። ግን የሚያዘው ያው ዋች አወሩ ነው። እስካሁን የአምስት ደቂቃ የአስር ደቂቃ ከፍተኛ የሚባለው 13 18 ምናምን ደቂቃ ነው ቪዲዮ አፕሎድ ያደረግኩት። ኖርማል ቲች ማለት ነው። ስለ ቲች ምናምን ጌም ፕሌይ የሆነ ሰዓት ቪዲዮ ምናምን አፕሎድ አድርጌያለሁ። በቀር 3000 ምናምን ቪው አለው። እሱ ሳይሆን ያው ኖርማል ስለ ቲች ምናምን ሲሆን 13 እና 16 ደቂቃ ነው ከፍተኛ እስካሁን ሰርች የማውቀው። እና ያው ዋች አወራችሁ እንግዲህ እንደ ቪዋችሁ ነው፣ ምን ያህል ሰው አየው ምን ያህል በሱ ነው የሚወሰነው። ጀምራችሁ ያው እንግዲህ በደንብ መስራት ስትጀምሩ የምታውቁት ነው የምታዩት ነው የሚሆነው። ቻሌንጅ የሆነባችሁ ሌላ የከበዳችሁ ነገር ሲሆን ደግሞ እኔ አግዛችኋለሁ። እንደዚህ ላይፍ እየገባውኝ ላይፍ ላይ
ፕሮግራም ማለት ይቻለኝ በዚህ ሰዓት ከ10 ሰዓት ወይም ከ11 ሰዓት ጀምሮ እስከ 12 ሰዓት ከቻልኩ እስከ ማታ 1 ሰዓት ድረስ እንደዚህ ላይቭ እየገባውኝ ክላስ መስጠት ጀምሬያለሁ። በዛ መልኩ አግዛችኋለሁ። ጥያቄ ሲኖራችሁ እንደዛ መጠየቅ ትችላላችሁ። ብዙ ቴሌግራም ላይ ጥያቄዎች እየበዙ ነው እና ያልመለስኩላችሁ ሰዎች በጣም ሶሪ ማለት እፈልጋለሁ። በጣም ብዙ ሜሴጆች እየበዙብኝ ስለሆነ ነው። ከዛ ባለፈ በጣም ብዙ ሰዓት ቆይቻለሁ። 1 ሰዓት ከምናምን ሆነ። በምን ቪው ይሰራልሃል? ፎቶሾፕ ቲቶሪያል አሪፍ ነው ሌላ ስራ? ኦኬ እሺ፣ የመጀመሪያው ሰው ሆነ። እስካሁን ግን የጠየቁኝ ሰዎች የሉም ነበር። እሺ ሌላ ስራ አላችኋለሁ። ተስፋ አስቆራጭ ነው ዩቲዩብ? ያ በጣም ብዙ ተስፋ ያስቆርጣችኋል። ግን ያው ተስፋ የሚያስቆርጣችሁ ጀማሪ ስትሆኑ ነው በጣም የሚከብዳችሁ። ከዛ ባለፈ ጀማሪ ስትሆኑ ራሳችሁን ከሌሎች ዩቲዩበሮች ጋር እንዳታወዳዱ በምንም አይነት መልኩ ራሳችሁን ከሌሎች ዩቲዩበሮች ጋር በፍጹም። ብዙ ዩቲዩብ ቻናል ከከፈቱ ብዙ ጊዜ ሆናቸው ወይም ደግሞ ብዙ ፎሎወር ብዙ ከእናንተ ቀጥሎ ራሱ ከፍተው ብዙ ቪው ቢያገኙ እነሱ በጣም ሄዱ ምናምን ብላችሁ ራሳችሁ የምታወዳድሩ ከሆነ ታቆማላችሁ። ወደ ዩቲዩብ ቻናል ላይ ራሳችሁን ኮምፔር ከሌሎች ቻናሎች ጋር እንዳታወዳድሩ። እናንተ በቃ ቤስት የምትሉትን የቻላችሁትን ነገር ስሩ። ያንን ሆኔ አድቫይስ እንደ አድቫይስ የምሰጣችሁ የምመክራችሁ። እሺ ከፍተኛ ስንት ቪው አለ? ወደ 8500 ነው ከፍተኛ ቪው እስካሁን ያለኝ። ኢቲካል ሀኪንግ የሚያስተምር አሪፍ ዩቲዩብ ቻናል ንገረኝ። ኦኬ እሺ፣ እኔም ክላስ ልጀምር ነው በኖርማል ፐርሰናል ክላስ። ዩቲዩብ ቻናል ደግሞ እኔ ብዙ እንደዚህ የማገኛቸው የሉም፣ ግን አስታውቃችኋለሁ ካገኘው በቪዲዮ ምናምን ሰራላችኋለሁ። ሜጋ ትማራለህ? ሜጋ ተምረሃል? ሜጋ ማለት ሜጋ ተምረሃል አልገባኝም ብሎ ምን ለኤችዲ ስሪዲ ቲዩብ ምን ለማለት እንደሆነ አልገባኝም። ለማንኛውም ጋይስ በጣም ነው የምወዳችሁ። በጣም ቴንክ ዩ እስካሁን ባሳለፍነው ጊዜ ባሳለፍነው ሰዓታት ለነበረን ቆይታ በጣም አመሰግናለሁ እያልኩኝ ልወጣ ስለሆነ አንድ አጠቃልዬ ሀሳብ ካላችሁ ሀሳባችሁን እየነገራችሁኝ እነሱን መልሼ የምወጣ ይሆናል። እንዴት ይሄ ሁሉ ነገር አወቅ? ያው እንግዲህ ሁሉም ከሁሉም ነገር መማር ምናምን ነገር ነው። በዛ እንትን ማለት ትችላላችሁ ማለት እንደ ከባድ ልታዩት አይገባም። በምታገኙት ነገር መማር፣ ኢንተርኔት ላይ ጉግል ማድረግ ምናምን፣ በዚህ መልኩ ራሳችሁን ቢውልድ ማድረግ ምናምን ነገር። ከዛ በኋላ እንግዲህ እኔ አሁን ይሄኛው እኔነት የመጣው እንግዲህ ብዙ ጊዜ ከምሰጥበት ነገር አንጻር ነው። ኢንተርኔት ላይ ብዙ ጊዜ አሳልፋለሁ። በዛ ምክንያት እንግዲህ እነዚህ ነገሮች ማወቅ ችያለሁ። እና ታይማችሁን የምትሰጡበት ነገር ነው ወሳኝነት እና ያለው እና እወዳችኋለሁ። ሌላ ሚስጥር የለውም። እንግዲህ እኔ እነዚህ ነገሮች ያወቅኩበት ሌላ ሚስጥር የለውም። ፍላጎት ወሳኝነት አለው። ፍላጎታችሁን ሁሌ መጣር፣ ሁሌ ያው ለምትፈልጉት ነገር መኖር ዋጋ መክፈል ነው። ከዛ በኋላ የምትፈልጉበት ደረጃ ላይ እና የምትፈልጉትን ነገር መሆን ትችላላችሁ። ይሄ ነው የምላችሁ ነገር። ሌላ ብሮ ፋሚሊ የት ናቸው? ያው ኢትዮጵያ ውስጥም አሉ፣ ውጭ ደግሞ ከዝን አለኝ። በዛ መልኩ ነው። ሌላ ነገር የለውም። ማስተር ካርድ እንዴት ነው ጀነሬት የሚደረገው? ጀነሬት የሚደረጉ ማስተር ካርዶች አብዛኞቹ አይሰሩም፣ ወይም ደግሞ ስለ ቢን የሚባል ነገር አለ፣ እነሱ ማወቅ አለባችሁ። ባይ ባይ ቅዱስ። ኦኬ ባይ ቻው። ኧረ ብሮ ፕሊስ፣ ምን ነበር የጠየከኝ? መልስልኝ። ኧረ ብሮ ቤስት አፕ ምንድን ነው የጠየከኝ? የዩቲዩብ ፐብሊክ እንዴት ነው የሚደረገው ያልከኝ ከሆነ ዩቲዩብ ላይ ቪዲዮ ስትለቅ ፕራይቬት ፐብሊክ ምናምን ይላል። ፐብሊክ አድርገህ ፖስት ማድረግ ነው፣ ምንም ሌላ ከባድ ነገር የለውም። በዛ መልኩ ነው። ከዛ ባለፈ ቪዲዮዎችን ማየት ትችላለህ። በይማን ብሮ። አይ ይመቻችሁ፣ እወዳችኋለሁ። ሶፌኒያስ አዲስ እሺ፣ እወዳችኋለሁ። በሌላ ላይቭ ስትሪም እስክንገናኝ ሰላም ቆዩልኝ እያልኩኝ አይ ሆፕ ያው ሁሉም ነገር በቻልኩት መጠን ለሁላችሁም መልስ መልሻሉ ብዬ አስባለሁ። ቤስት አፕስ እንደነገርኩ ነው። ዩቲዩብ ላይ ፐብሊክ ነው ኦልሬዲ፣ ቻናልን ስከፍተው ቪዲዮ አፕሎድ ፖስት ስታደርግ ፐብሊክ ፕራይቬት የሚላለ እሱም ፐብሊክ ማድረግ ነው። በቃ አለቀ። ከዛ ባለፈ የዩቲዩብ ቻናልህ የሚመጣው ፈርስት ላይ የሚገኘው የዩቲዩብ ሰብስክራይበር እና ዩቲዩብ ቻናል እያደገ ሲመጣ ነው ሰዎች አንተን ዩቲዩብ ቻናል ማግኘት የሚችሉ። ማስተር ካርድ አሰራር
አሳየን። እኔ አይደለሁም ማስተር ካርድ የምሰራው አጎቴ ነው። ውጭ የሚኖር ከዝን አለኝ፣ እሱ ነው ኢንተርናሽናል የሆነ ማስተር ካርድ። ለእሱ ኢንፎርሜሽን እየላኩኝ እንትን የምልላችሁ እና ብሮ በቃ ቴሌግራም ጋ ግባ። ኦኬ እሺ፣ ና እሺ፣ እሺ። ዩቲዩብ ፕሮፋይል መቀየረው፣ እነዚህ ነገሮችን ጉግል ማድረግ ትችላለህ። ራሱ ላይ ዩቲዩብ ሴቲንግ ላይ ገብተህ ፕሮፋይል ኤዲት ምናምን ፎቶ ባክግራውንድ ምናምን መቀየር ትችላለህ። በዛ መልኩ ማድረግ ትችላላችሁ። ለነበረን ቆይታ ቴንኪዩ እያልኩኝ ቻው።